سلام كاندو بودكاست زاري بتأم مين متشنا فلسفي لاري فلسفر مايو كابنا نا أنت كابنا كم يجي ونات ثانك يو سلام بتأم ما مسكنا من دونه بتأم كاندي توشينو داتشون بتأم يراسة فلسفر نار كتلة من دونه وتعالى يتعالى I'm going to say, أنا مش دامو ثورة تدل من وثائق نجار ما له برام جوز راني سرورنا نا كده غريت الرئي بتراو بعمل كده مكناركم بتأم ايديولوجين أساسا بين سلوك دركوت كندي توبشن سلوك دركوت عندهم بزو من نورا عندنا ديو سير كوتشن ولا تشار كندي كندي توست برام برام ما هو برام ما تشار نحن كندي كمرين برام في ديلين ميتا يا وعقريت المسلم ودي أكل ማንኖቹን ያነሳ ነው ፊልም ላይ ችግር ለዛን ይጠራውክ ለጠቅላላው ከተነ አዎ ይጠራውክ በቃ አላር ለምሳሌ አሁን በቅርቡ ወጭ ለደኩት ስለ ፕሮፓጋንዳ ፕሮፓጋንዳ ሰው ዳቃ ከምን ነው ማለት ነው ሰው እኮ ያቃል ግን ማስተዋል አይፈልግም ተረዳ የፕሮፓጋንዳ ሰለባ እንደሆነ ሁሉም ሰው ያቃል ግን I don't know. ولكن لك اجر هي النجر لارج من انا له حسابو سي متا من اندي ياسنسوا تا كما صار كذا لازم يجي كسوال انا ما تنسوال بدام زو غزي اسقيامي ميونتو فيديوچو كذا صار اي وان نو اني غوتو من انا مسايو حسابو نا حسابو خلوا حسابو تش متنساتسوا تشو تشاستاوقال انديت نو انداندي متتاول تولو بلا ريكورد انداركاتشو نو فلوال ساتزغاج متاورا وري انديت مزم بلون ميفس غبطوال عارف انا سلا بروباغاندا وراو انا بتوالو استي عمر الناس بروباغاندا يا انغدي ايثيوبياس يينورا يي بروباغاندا سلاب عارفلو ميسو قال ما لو بروباغانديستو تشو تشاناچو رافاچو يمتون مي غير نسوم سلاب عارفچو متون كلاتينم مالت تشالال انا مثلا بتام بزو غي سلام يانديدو يوهنن حساب سينسا منام يوهنن مثلا ስለ ችግር ስለ ሀገር ኑሮ ምናም ሲነሳ ሁሌም ብለ የሚደረጉ ማህበረሰብ መንደሱ ከስንፍና ነው የመጣው በአንቃጥ ይሰጡች ደግሞ ለምሳሌ ስራ ላመንክበት ነው የሚደረገው ምናም እኔ ማምነው ይሄ ፕሮፓጋንዳ ተለባነት ነው ያሰባል እሱ ራሱ ራሱ አሁን ለምሳሌ እነዛ አንቃጥ ይሰጡ ሰዎች ራሱ ለምሳሌ መጣ እንደዚህ ስራ ላይ እንደዚህ ስራ ላይ እኔ በማቀው አካባቢ ላይ ባለው አትሊስት ያለው ነው ማለት ነው ሁላችን እሺ ተረዳ በቃ እረፍት የለን እጣ ፈንታችን ማኔጅ ሊነለን ነገር ስለዚህ ወሽ ሰክሰስ እንደማናታለ ስለዚህ የጊዜ ጉዳይ ነው የሆነ ቀራራ ካገኘ እንወጣለን ብለን ጠብቀን እየሰራን ያለን እና በጣም ብዙ ሰው የሚመስለው ከስንፍና የመጣ ምናም እና ሳምንት የመንግስት ሚዲያዎች የምትከታተል ወዴ ይጠጋል ተከሳለክ ሰውነት እየከሰው ዲት ነው ምክንያቱም ምርቱ ማአት ነው ምግቡ በቃ ለገነት ሩብ ጉዳይ ይሆነ ማህበረሰቡ የሚኖር ነው የሚሆነው ማለት ነው ሁሉ ነው ግር ነው እንዴ ምን ማለት ነው ስለሚሰራ ይመስላል ፕሮፓጋንዳ ይሰራል ነው ሰውን እንደፈለከው ትነደዋል አለዚህ ማህበረሰቡ ቢዚ ነው በህይወቱ ላይ አለዚህ ሁላችን ምን ነው ሰው እኛምና የስነ ጥበብ ባለሙያ በጣም ብዙ ሰው ያስተውላል አረ ታይ እነ ተባለ ማለት
መታዘም ማለት ነው። የምትኖረው ህይወት መኖር ብቻ ሳይሆን ወጣም ብላ አንዳንዴ ምንድን ነው ይሁን ያለው ብለህ ማየትን ያስገድዳል። ያኔ የትኛው ፕሮፓጋንዳ እንደሆነ የትኛው ምን ያሟል እንዴ ምናምን ትላለህ። አሁን ለምሳሌ የስነ ጥበብ ባለሙያ አይረሳም። ያ ሾርት ታይም ሜሞሪ የለበትም። እናስታውሳለን ሁሉን ነገር እና የሆነ ነገር ምናምን ትሰጠ ጊዜ ፊት እንደዚህ ተብሏል ነበር እንዲትላል። አርቲስት ስላለ ልብ ማለት አለ ማስተዋል አለብ። እና ማህበረሰቡ ላይ አትፈርድም የፕሮፓጋንዳ ሰለባ መሆኑ ተፈጥሮ አይደለም። ምክንያቱም ከዚህ በፊት ምናልባት ከዚህ በፊት ጉጉት ፖድካስት ላይ ቀርብ ነበር እና እኔ ባሪያዎች ነን አደለም ብሎ በጣም ስለሱ ማውራት ፈልጋ እና ሰምቼዋለሁ በደንብ። እና ባሪያ ደግሞ በጣም ኃይለኛ ጫና ውስጥ ነው የሚሉ እና በተቻለው መጠን ከዛች ከታችኛው የባርነት ሌቭል ትንሽ አንድ ስቴፕ ፈቀቅ ማለት ነው እና ባሪያ አሳዳሪዎች ያሰጡትን ሁሉ ትክክል ነው ብለህ ካልተቀበልክ ስቴፕ አትቀይር። ስለዚህ ያለው አማራጭ ፕሮፓጋንዳውን እያምንን እውነት ደግሞ እውነት ነው ለውጥ ያመጣል። ለምሳሌ ፕሮፓጋንዳውን አምነህ በዛ መሰረት ብትሄድ ህይወት ላይ ፕሮግረስ ታያለህ። አንተ ስላረከው ወይ ደግሞ ትክክለኛ ነገር ስለሆነ ሳይሆን አንተ ያንን ስታረግ ይዋርዳል የሚሰጥ ነገር አለ። ያ ነው ሰውን በቃ እንዴት ፕሮፓጋንዳን እንዳይነዳን ወይንም መቃወም እንችላለን። ወጥቷል አይደለ? ፕሮፓጋንዳ ማጋነን ነው አይደለ? ብዙ ነገር በቃ ያልተፈጠረውን ነገር አለ። ለምሳሌ ውሸት ትንሽ ነገር ካለ እሱ ማጋነን በቁጥር ሊሆን ይችላል በተለያየ ነገር። እና ፕሮፓጋንዳ እንደሆነ እንዴት ነው የምታውቀው? አንድ ሁለተኛ እንዴት ነው ከፕሮፓጋንዳ መውጣት የምትችለው? ምክንያቱም ሚዲያው ራሱ ሙሉ ብዛት የዌስተርን ሚዲያውን በል እኛ ሀገርም ፕሮፓጋንዳ አለበት ኤክስፖዝ ነው ገብቷል አይደለ? አንተ ያው አርቲስት መሆን ጠቅመዋል። ትንሽ አዌርነት ፊልተር ማለት ትችላለ ገብቷል። ይሄኛው ፕሮፓጋንዳ ነው ይሄኛው ነው መመርመር መጠየቅ ገብቷላል። እንዴት ነው የማይገናኝ መልስ ነው መልስ ለብዙ ሰው የማይገናኝ ይመስል ይችላል። የመጀመሪያው ነገር ከማንም ጋር ራስን አለመወዳደር አንድ፣ ሁለተኛ ብርን አለመከተል። የሰው ልጅ ብርን የተከተለ ሰዓት ብቻ ነው ራሱን ስቶ የሆነ እንስሳ ነው። ካልበዛ ሁላችን በተለይ ከኔ እንደዚህ ስለሆነ ምናምን በአሁን እኔ ጉራ ሊመስል ይችላል ለመብላት አለ የምኖረው የሆነ ብር ለማካበስ የሆነ ለመሰብሰብ አልጥርም በህይወት ውስጥ። ስለዚህ ምንም የሚያጓጓ ነገር ከፊት ብታስቀምጥ አልሳብም። ብዙ በጣም ብዙ አይነት ስራዎች ይመጣሉ በህይወት ውስጥ ምናምን። ስራዎቹ በጣም መጥፎ ናቸው በህይወት አንፃር፣ ብሩ ግን በጣም አለ። ከሞት በኋላ ያለውን ስሜ እመርጣለሁ ብዙ ጊዜ ኑሪያል አልደላ የሚበልግጣ ነው ሀብታም ሰው አለ። ግን ቢያንስ ከሞት በኋላ ያለበት ሲስተሙ እንደዛ ምትሆነ ያስገድደል። አሱን እኮ ምትካንሱ እኔ ይሄ አሁን የምርጫ ጉዳይ ነው ባይ እኔ አሁን ደግሞ ሰው ይህ ማ ምርጫ አይደለም ምናምን ይላል። በእርግጥ እኔ አሁን ለምሳሌ የምሞላ ሆድ የለኝም ከራስ ሆድ ውጭ ተረዳኝ። ቤተሰብ ውስጥ ከቤተሰብ ጋር ነው የምኖረው፣ ልጆች የሉኝም ምናምን። ልጆች ያለው ሰው ምናምን ምናምን በጣም መከራው ይበዛበታል። ምክንያቱም ሰርቫይቭ ማድረግ አለባቸው እነሱ። እኔ ግን ባልበላ እኔ የምናገር በላ ትንሽ ከምበላው ነው ማካፈል ለቤተሰብ ጠቢያ ራሳቸውን ችሎ የሚኖሩ ሰዎች ስለሆኑ እኔ እድሉ አለኝ። አሁን ላይ እንደዚህ ለማቅራራት ማለት ነው ማቅራራት ነው ይመስል እኔ እድሉ አለኝ። ግን ዋናው ሀሳብ እንዴት ነው ሁሉም ትምህርት የምትማረው ለምንድን ነው ስትባል ብር ለማግኘት ነው። ተረዳኝ። ማንም ሌላ ምክንያቶች ሊደረድር ሊችላል እንጂ ሁሉም አሁን ያለው የትምህርት ስርዓት ብር ማግኘት ነው። ስለዚህ ብር ለማግኘት ማስተርስን መስራት አለብን፣ ዲግሪን መስራት አለብን፣ የሆነ ነገር ማድረግ አለብን። ብቁ ነው እየተባልክ መምጣት አለብን፣ የተሻለ ብር ላይ መምጣት ማለት ነው። ልክ እንደዛ ሁሉ ከወጣ በኋላ ከትምህርት ቤት ውጭ ያለው ህይወትህ ልክ እንደዛ ነው። የተሻለ ብር ለማግኘት፣ የተሻለ ነገር ለማግኘት፣ የተሻለ ስራ ለማግኘት እነሱ ባስቀምጡ መንገድ መሄድ አለብን። ባታምንበትም አሁን ሁሉም 90% ማለት ይቻላል ሰው ያውቃል ፕሮፓጋንዳ ግን ያደርገዋል። ስለዚህ ፕሮፓጋንዳ እንዳሉ ማጋነ ያልተፈጠረ ነገር ተፈጥሯል ማለት ነው። ያ እንደሆነ ያውቃል ራሱ ፕሮፓጋንዳውን የሚሰራው ሰውዬ። ተረዳኝ። አሁን ስጠፉተን ተቀጣሪ እኮ ነው አይደለ? ራሳቸው ኩርስ ሰዎች አለ ፕሮፓጋንዳ ራሱ ፕሮፓጋንዳውን የሚጽፈው ሰውዬ ውሸት እንደሚጽፍ ያውቃል። ግን ካልጻፈና ያንን ካላሰራጨ ምንም ነገር ያገኝ
ለማርኬቲንግ የሚጠቀሙበት አለ። አና ትልቁ ችግር ምንድነው? ሁሉም የሆነ ነገር ለማግኘት ነው የሚጨርሻው ግብ። ያው ምናልባት አለምበት ብር ቁናና ስልጣን አይደለ? ለምሳሌ ቁና ለብር ያጋልጣል ብትናገር ትታመናል። ለምሳሌ እኔ የምናገረው የሚያምነኝ ሰው አለ ይገርም ነው ማጣበኔ ደግሞ ዛሬ ዶብዙ ግዜ ይላል ማን ተናገረው ሳይሆን ሐሳቡን ነው የማይከደድ ማንንም ይናገረው ስለዚህ ሐሳቡ እንደሰው መለየት የለበትም ምን አሉ ዛሬ እኔም ብናገረው የሆነ ትልቅ ሰው ቢናገረው መንገድ ላይ የሚያለ ሰው ቢናገር ምናገባ እስከ ሰው ይሉ ተረዳይ ግቡ ይዛን ቀና አነጋገሩስ ከሆነ ከዛ በኋላ ንግግሩን አይተነው ለዚህ ይበጥናል ነው የሰው ውቀቷለው ወይ ብለ መመዘኛ ሁለተኛ መመዘኛ እንጂ ሐሳብ የሚመዘን በዛውና በጣም አስቸጋሪ ፓርት ውስጥ ነው ፕሮፖጋንዳ ሰለባ መሆን አልፈልግም ካል አይመስልም ስቀጥታም ስትነገረው ብራት ከተፈም ግን ምንድነው መሰለህ ይገባኛል ልትለይ ፈለከው እንደሰው ይላል ብር ምንድነው መጨረሻ ላይ ነፃነት ፍሪደም አይደል የሚሰጥህ ብር የፈለከው ነገር እንድታረግ አይደለ ፍሪደም እንደሞ የማይፈልግ ሰው የለም ብዬ ነው የማምነው አንተ መርጣሃል በጣም ከባድ ነው አይደል ብር ነፃነትን ይሰጣል የምን ነፃነት እንደሚሰጥ አላውቅም ለነገሩ ለምሳሌ ብዙ ማብራሪያ እንደሌለ ነገር በብር ማድረግ የምትችላቸው ነገሮች እንዳለ የሚሰጥህ ነፃነት ለማለት ነው ለምሳሌ ነፃነት የሚለው ቃል ከብር ነፃነት ጋር ሲገናኝ ዝንሽ ቢጁታ ይፈጥራል ለኔ ማለት ነው። ነፃነት ቢትሆን ራሱ እንትን የቆመ ነገር ነው። ስለዚህ ምናው ሲስተሙ ግን እንደዛ ተሰራ ነው እሱ ነው ማለት ነው። ለምሳሌ በብር ነፃ የምትሆነው በብር ነፃ የምትሆነው ህጋዊ የሚመስሉ ነፃነቶች ናቸው። ስላረካቸው ይበል በርታ የምትባላቸው ነገሮች አሉ። ጥፋትህም ቢሆን ምናምን ብሩ ካለ ይሸጥናል እውነት ነው ትክክል ብገልን ነፃነት ተረዳይ ምሰርቀም አልመታሉ ነው ደስ ነፃነት ሳይሆን የጀስቲስ አይነት ነፃነት ሳይሆን ማለት የፈለከው ነገር የማድረግ ነፃነት ለምሳሌ ለምትወደው ሰው ታመመ በሰርጀሪ ብዙ ብር ያስፈልጋል ወጣራ ማሳከም እኮ ነፃነት ትራቭል ማድረግ ትፈልጋለህ አሁን ስለ ትራቭል ነው ብዙ ታወራለህ በጣም ትራቭል ማድረግን የዞሩ እንትን ማለት እንደ ያለ ብር ልታረጋት ትችላለህ አይ አይ ለተደረገ ነገር ያለ ብር ነው ትራቨል ያረኩት አረጣው ታም ብዙ ሳያምንም ተናገሩ አለ ግን ቲክቶክ ላይ ብዙ ሰው ተናገረ ያለው እሱ ነው ያገበ በኋላ እንደ መስፈል አስተውሰኝ ዩራስ ቢሲ ጓዝ ነበር ከዛ በኋላ አይ ወይ ያለ ብር ቤት ይቻላልና ምንም ማለት ይቻላል ብር ነፃነት ስላል ሲባል አሁን ለዛሬ ልጅ ነው መስባው ነው ስለዚህ ብር ነፃነት ተወሰነ ግን ለተመልካች ይሄን ዘብይተኛ ነው ቢያስብላ አረ አሁን ይሄን ልቃል ማህበር ለተመልካች ተመልካቾች ይሄን ምን አገባ ብር ነፃነት ይሰጣል ብዬ ምን ነሳው እነሱን በማክበር ነው እንደጅል እንደቆጥሩ ማለት ነው እንጂ ብር አለ በብር ምገዛቸው ነገሮች አሉ ምታረጋቸው ነገሮች አሉ ብር ምንም ነገር ማስገኝ በቦታ ምንም ነገር እኔ አሁን ለዛ አንድ አለ ምን ማልሰራቸው ስለቻው እንደው ፈረንተ ማለት ትችላለህ ይፈልኩም ብር አቅርብ እንደው አይምሮ የሚፈትም ብር ሰምቼው ማላቋይ ነው ብር አምጥተህ እንደው ለዛ ፈተና ነገር አድርገህ ካልበቅ በስተቀር ባለኝ እንታሪ ስለከፈልከኝ አሰር ፈረንተኛ አሁን እኔ ከፍላለሁና እንደው ብዙ ጊዜ እንዴት ነው ከፍላል ብዙ ደመኛ ያለኝ ያርተ ተዋረለ እንደሚከፍለኝ እርግጠኛ ሆነ በቃ ከፍላለሁ አይደል ግን አምከለ እንተው ማለት ነው አው ግን ለይ ፈለኩት ምን እንደመሰለ ብር ስለቀረበልህ ብሩን ወስደህ የማትፈልገው ነገር ታደርጋለህ ያልኩህ ሳይሆን ብር የሚያመጣው ብር ማግኘት ራሱ በራሱ የሚሰጠህ ፍሪደም አለ ጎል እሱ ነው አንተ ነው አለ ፈለ የትኛውም ሰው ብር መቋቋም አይችልም የታወቀ የነገሩን ጭራፍ ያሉት አይደለም ብር ያዘው ከያዝክ ያው ለምሳሌ ዛሬ ኪዩስ ብር የለም ምን ያው እናረና አጣው አይደለም በእርግጠኝነት ሀብት ወደ እኔ ሲመጣ ይሄ ሊሆን አስ እንደማሩን አቃለሁ ምንም ማስተባበያ ያስፈልግ ማንነትህ ነው እኮ የሚያጎለው ማንነትህ ነው የሚቀይረው ብር ይቀይራል አንደኛ ምን አለ መሰለህ ካሁን ባለው ሲስተም ውስጥ እኔ እስካለኝበት ንጹህ ብዙ ብር የለም ትንሽ ንጹህ ብሮች አሉ
نعم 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 لا ولكن يجب ان يكون هناك اشياء اخرى في المسجد الاسلام يا مالك
ቦልድ ያን ደፋር ነው ስትናገረው ለዛ ነው ሚዲያ ላይ ሶሻል ሚዲያ ላይ ይወጣ ስሜት ለምንድን ነው ያንን ነገር የምትሰራው? እውነታው ማካፈል ፈልጋለሁ ይሄን ጭንቀት ይሄን በጣም ብዙ ደስተኛ ሰው ልስጣት እውነቱን ብዙ ቪዲዮ የምሰራው እንትን አለብን ምን የመዝናናት ፕሮግራም አለ የምሰራው አንዳንዶች ሁሉ ጨለምተኛ ነው ምናምን ይሉኛል ጨለማውን ቃላያችሁትን ብዬ ካሰብ እና በጣም ብዙ ብርሃን በስቷል ካልኩ ከእኔ በኩል ያሉ ግን በስቷል እኔ ጃም ያዩሳሉ ኮሜንት ኦልሞስት ሁሉ በስቷል ምን ደስተኛ ሰው በስቷል ወዴት ነው ደስተኛ የሚሆን እንደውም ቢመዘን በጣም ብዙ ሰው እኔ ብቻ ደስተኛ ሆንኩኝ ያለው ያንተን የሚወደድኩት ለዛ ነው ምንደ መሰለ ሶሻል ሚዲያ ላይ ብዙ ጊዜ የሚታየው ደስታ የተቀባባ ነገር ውሸት ሁሉም ቆንጆ ሁሉም ምናምን ሁሉም ብር ያለው ሁሉም ህይወት አይደለም ገብቷል ያንተ ሳይ ደግሞ ሳየው አንዳንዴ የተቆጣት ነገር አለ የመሰለ ነው የምታወራው በጣም ዳይሬክት ነህ ገብቷል አይደል የተለያየ አይነት አይዲዮሎጂዎች ነው የምታነሳው ያንን ነገር ወድጄዋለሁ ገብቷል አይደል እና ሰው አት ሰርተን ሌቭል ያነቃል እኔ ቲክቶክ የጀመርኩ ቲክቶክን ከመጥላት ናመጨሽ አትል እሬ የኮሮና ሰዓት ነው ምናምን እኔ አላውቅም ግን ሶሻል ሚዲያ አሉ አሁን ብትጠይቅ አክቲቭ ነኝ አይደል በጣም አክቲቭ ነኝ ግን በጣም ነው የምጠላው ሶሻል ሚዲያ አሁን ለምሳሌ ምድር ላይ ከቢጠፉ ምናምን አትጎ ሶሻል ሚዲያ ቢጠፋ እንደሆነ ነገር ይቀንሳል ብዬ አምናለሁ ምድር ላይ ሙሉ ለሙሉ ቢቆም ግን ፌስቡክ ናን ነበር የምጠቀመው እኔ ግን ተጠቃሚ ሆነ የሚጠፋ ጥቅም አለው ማለት ትንሽ አይገርም በኢየሱስ እኔ እውነቱን ለምናገር ማለት ተጠቃሚዎች በጣም አክቲቭ ተጠቃሚ ነን እንትን ፊርማ አሰባስብ ብባል ራሱ አሉ ዘሪ ፈር ምናምን እፈርማለሁ ቢጠፋ ከምድረ ገጽ ማለት ነው እሺ ዊርድ ነው የሚመስለው ለሰው ምን አይነት ነው ምናምን እንጀራ ይበላ እንጀራ ይጥፋ ምናምን እንደማለት ነው የሚመስለው ግን ምን አለ መሰለህ ቲክቶክን ስከፍቼ ሳይሆን መጀመሪያ አካባቢ እንትን መስሎኝ ነበር እንዴት ነው እኔ አልፍጄ የመጣው ሰው ነኝ ቲክቶክ ላይ እና አንድ አመት ከምናምን ሁለት አመት ነው ሳየው ግራ ያጋባል በጣም ገነት የሚመስል እኔ ከምኖርባት ኢትዮጵያ ጋር አይገናኝም እና መጀመሪያ አካባቢ ግራ ተመልካች ብቻ ነበርኩኝ ረጅም ጊዜ እና ምንድን ነው የሆነ ያለ የሚጠይቅም የለም አሁን ለምሳሌ መጥቶ ግራ ከመጋባት ነው ለቲክቶክ የመጣሁት የመጀመሪያ የጫንኩትን ቪዲዮ ኖርማል እንደ ማንኛውም ሰው ስራዎች ምናምን ጭኜ ነበር ከዛ ሳስቡ ዶሮ እርባታ ላይ ሰራ እና የፈረንጅ ዶሮ እንቁላል እንደማይፈለፈል አቃል እና ጉጉስ ፖድካስት ላይ የረጅም ሰፈሩትን በጣም ዛሬ ረሱ ያሉ ማለት እና ማንም አልነገረኝም እስከዛ የዶሮ እርባታ ውስጥ እስክሰማራ ድረስ የፈረንጅ ዶሮ እንቁላል ለምን እንደማይፈለፈል አላውቅም ነበር እና ለምንድን ነው ያልነገሩኝ እና ደግሞ የምንበላው አሁን የፈረንጅ ዶሮ ነው ሁሉም ሰው የሚበላው ምን እንደምንበላም አልነገሩኝም እኔ ሰው ማብላት ስጀምር ነው ምን እየበላን እንደሆነ እየገባኝ ነው እና ይሄ ነገር ምንድን ነው የሚሆን ያለው ለምን አልነገራቸውም ብዬ ነው የመጀመሪያ ቪዲዮ አስተውሰሉስ ነው ከዛ ኦልሞስት አበደ እንትን ቲክቶክ በቃ ሁሉም ሰው ስለ ዶሮ ሆነ እሱን ከጫንኩኝ በኋላ ብዙ ሰው አይደለም ያየው ግን እንዴት ነው በጣም ተቀባበሉት መሰለኝ ከዛ ሁሉም ሰው ስለ ዶሮ መናገር ዶሮ ችግሩ አንጂም ሆነ ፍሬ ዶሮ እና አያውቁም ሰው እኔ እሱን ስሰማ ነው ደግሞ ሸጠላቸዋል እኮ ባል ሲደርስ መሸጥ አይቀርም ግን ቢያንሱ ነው ሰው ነገር መሸጥ እየሸጥ ካትናገር በነገራችን የመርዝ ነው ምናምን ብላ አሸጥለትም አይገዛም ግን ነገ ከነገ ወዲያ ተጠያቂነቱ ይመጣል ብዬ ስለሆነ ለምን አልነገራቸውም የሰማ አይስማ ያው ሲመጡ ግን ሸጠላቸዋል እንጀራው ስለሆነ ማለት ነው እሱን ነው የተናገሩና ወደ ቲክቶክ የመጡበት ዋነኛ አላማ እኔም አቆም ሳልጨምር ሳልቀንስ አሁን በጣም ብዙ ሰው ሟሽ ሊመስሉ ይችላል ግን ለመዋሸት ፍቃደኛ አይደለሁም ሶሻል ሚዲያው ላይ መጨመርም መቀነስም አልፈልግም ምናልባት አማርኛ ስለምችል እንደፈለኩት ላደርገው እችላለሁ ቃላት ልመርጥለት ይችል ይሆናል እንጂ እያንዳንዱ የምነግራችሁ ህይወቱ ነው የምናገረው የፈለገ ይመን ተረዳ ግን በቃ እውነታውን የሚነግር ሰው ያስፈልጋል የሆነ ሰው ያስፈልጋል
የሆነ ሰው ቢመጣ ጥሩ ነው። እንደውም እኮ እነጠውን አልተናገርኩ። አንድ ምሳሌ ፈርተን ተዋቸው። በጣም ብዙ ነጥቦች አሉ። በእንዴት ነው የእውነት እውነት እውነተኛ መሆን በጣም ብዙ ነገር ነው የማበላሸው። አንደኛ ብዙን ጊዜ አልቆይም ሶሻል ሚዲያ ላይ። እንደው የሆነ ሰዓት ላይ ስንት ጊዜ ነው ወደ ሶስት ወር አልቶ ጠጣቁ ሚ ማይነገር ያው የሚያመጣው ኮንስኮንስ አለ። ግን ምንድነው መሰለ አሁን ቲክቶክ ፕላትፎርሙ ባይኖር ይህንን ነገር በምን ኤክስፕረስ ታደርጋለህ? ይጥፋ ከሚሉት አንደኛ ስላል ጥቅምም አለው ጉዳትም አለው። መካከል ላይ መሆን አይሻልም? እውነቱን ለምናገር ሶሻል ሚዲያ የለም ብባል ችግሩን አላየውም። ተረዳኝ። የማላየው ችግር አያመኝም። ያላመመኝን ላክምም ላታክምም አልሞክርም። እኔ የራሱ ደርስ ነው የለማ ምን አይገባኝ። ሁለተኛ እውነቱን ለምናገር አሁን በጣም ብዙ ሰው የሚመስለው እኔ ከተማ ህይወት መኖር ሙድ አርቲ ያሰራው መኖር ነው። እኔ አልፈልግም። እኔ አሁን አዲስ አበባ እንዳታል። አዲስ አበባ ግን ምርጫ ጥጭ ነው። የት ነው መኖር ነው? አንድ ቀን ስጠፋ ፈልገው ያገኙ እንደት እንጂ አንድ ያየሁት ቦታ ነበረ። ግን ገና ብዙ ብዙ ቦታዎች ማየት አለብኝ። እስካሁን ድረስ ጭንቅላት ሄዳ ያለው ጣና ዳር ያለች አንድ ቦታ አለች፣ ጎርጎራ የምትባል ጎንደር ውስጥ ያለች ትንሽ የገጠር ከተማ ነው። ድሃም ይጃሉ እና ምን ነው የምትወደው? እንትን የለም አሁን አሁንም እንትን አድርጎታል መሰለኝ። ምናልባት ምርጫ ላይ ይችላል። ወደዛ ወደ ገጠሩ ደግሞ ይሄዳሉ። ሰዎች ናቸው። አዲስ አበባ ደግሞ ሰው የለም። እኔ የምንጀምር ሁላችን ማስመሳይ እና ይሰለቻል። እንደዚህ አይነት ግን ትንሽ ጀነራላይዝ ማድረግ አይሆንም። እኔ ባለኝ እውቀት ላለዝበው፣ እኔ ባለኝ እውቀትና እኔ ባለኝ ተሞክሮ ሁላችንም አስመሳዮች ነን። ራሱን ለመሆን ትንሽ የሚሞክር ሰው የለም። ይህ እውነተኛ ወሬ ክፍለ ሀገሮች ላይ ይቻሉ ሶሰነ ገጠሮች ምናምን አንገናኝ። የሁለት ሀገር ሰዎች ነው። እስቲ ራስ ነው ምንድነው? በምንድነው የምንለየው? የከተማ እዚህ አዲስ አበባ ሰዎች ነው። አዲስ አበባ ሰው ለብዙ ነገር ይጨነቃል። ይህም ብናገር ይህም ባረግ አንደኛ ስርዓት፣ ባህል፣ ወግ ምናምን የለም እና በጣም 90% ማለት በተለይ ደግሞ የእኛ ትውልድ የሆነ ፈረንጅ ነው። የሆነ ፈረንጆች ሁሉም መርጧል። የየራሱ ፈረንጅ ናቸው እና ሁሉም በተቻለ መጠን የሚጠራው የሆነ አንድ ፈረንጅ ብለን ምሰል መርጦ ነው ወይስ እንደዛ እንዲያስብ ፕሮግራም? እኔ የማያቸው ሁለቱ በጣም የሚለያዩ ነገሮች ናቸው። እዚህ ጋር ስታወራም ስለምሰማ እንደውም ባዮ ላይ ምን ይላል? ስልጣኔ ማለት እንደ ምዕራብ መምሰል አለ ይላል አይደለ? ብዙዎቻችን እኔንም ብታይ ማንኛውንም ሰው ብታይ ፈልገ ነው አይደለም፣ ሚዲያው፣ የተማርንበት ትምህርት ቤት፣ አጠገባችን ያለው ሰው ምናምን ብዙ ነገር ተደማምሮ እንደዚህ እንድንሆን አርጎ ናቸው። የክፍለ ሀገር ደግሞ ያለው ሰው አሁን ያልከው ደግሞ አካባቢ ይሄ ነገር ኤክስፖዝድ ስላልሆነ ለራስን ጥያቄ መልስ አሁን ያለው ፈልገ አይደለም ይሁን ስ እሱን ኮ ግን ታውቃለህ በደንብ አ ታውቃለህ ስላ ለምሳሌ እንዴት ነው ሰው ይጋጫል ሁለቱ ብዬ ስለማስብ ፈልጌ አይደለም ማድረገው ብለህ ፈልገህ አንተን እንዳልሆነ እያወቅ እንድታደርገዋለን። እሺ መልስ ፈልጌ አይደለም ያደረግኩት ስልህ ነገሮች ተደማምረው ነው እንደዚህ አይነት ሰው ያደረጉት። ገብቶሃል አይደል? የከተማ ሰው ብዙ ጊዜ ስታይ ስናድግ ያየነው ሚዲያ አለ። ገብቶሃል አይደል? የተማርነው አለ፣ ያነበሩን መጽሐፍ አለ፣ አጠገባችን ያለው ሰው አለ፣ ኤንቫይሮንመንት አለ። እነዚህ ነገሮች ተደማምረው ከተማ ስላደግኩ ማለት ነው። ገብቶሃል አይደል? እንደዚህ አይነት ሰው ያደርግ ክፍለ ሀገር በሆነ እኔ ቀጥታ ክፍለ ሀገር ደግሞ የክፍለ ሀገር ሰው ደግሞ ብታደርገኝ አሁን ቅድም እንዳልካቸው አያስመስሉም፣ ንጹህ ናቸው ያልካቸው ሰዎች ለእንደዚህ ነገር ኤክስፖዝድ ስላልሆኑ በቃ ይሄ ሊሆኑ አይችሉም። ገብቶሃል አይደል? ስለዚህ ብዙዎቻችን ያለ ምርጫ ነው። ከሆነ ሰዓት በኋላ ግን አውቀን የተማርነውን ነገር አለመሙ ገብቶሃል አይደል? እስማማለሁ እኮ ስልጣኔ ማለት ያ እንዳልሆነ አውቃለሁ። አሁን እንትን ነው እኔ ምን አለ መሰለህ፣ እንዴ ካወቅ ማስተካከል አለብን። ተረዳኝ። ፈልጌ አይደለም ካልክ አውቃለሁ። ትክክል። ተረዳኝ። እራስህ አውቃለሁ። ካወቅ ካረመው ነው የእኔ ጥያቄ። ማረም ደግሞ እንደምታስበው ነገር ቀላል አለ። ብዙ አለመማር፣ የተማርከውን ነገር አለመማር በጣም ከብሳል። ብዙ አለ ብዙ ለምናገር ምንም
እንዴት በጣም ብዙ አይነት ሰነፍሰብን የጋራ ስምምነት ከባድ ነው የሚል ነገር እናመጣ ይሆናል እንጂ ይሄ ስልፍ ከስልፍናችን ማለት ነው። ያው ህይወቴ ሙሉ አንተ አሁን እዚህ ድሜ ድረስ የተማርከው ነገር አለ እንቷል አይደል? በሂደት ነው እንደዚህ ሆንኩ። ያኛው የሚጠፋው በሂደት ነው። አዎ እኮ እሱማ በሂደት ነው፣ ግን ለማወቅ በጣም ያስፈልጋል ሁሉ ነገር። እሺ ከታፒክ አንውጣና ንጹህና ንጹህ አለመሆኑን እያስረዳኝ ነበር። ብዙዎቻችን እናስመስላለን ዌስተርን ለመሆን ምናምን ምናምን። ለምንድን ነው ያንን በጣም የምትቃወሙ? አልቃወሙም፣ አልደግፈውም። እኔ አልወደውም ነው ያልወደውም አልቃወማል። መቃወም ማለት ቀይሩት ምናምን ምናምን እኮ መቃወም ማለት መቀየር አለበት ነው። ቀይረው ከተበልክ ነው እኔ እያልኩ ያለሁት ለራሴ ከራሴ ህይወት ጋር እኔ አልወደውም ብቻ ሳይሆን ደግሞ በእንደዚህ አይነት ማህበረሰብ ውስጥ አሉ እንደዚህ አይነት ሲሆኑ ብዙ የሆኑበት ቦታ ላይ ስገኝ የሚሰማኝ ስሜት አለ። እኔ የሚሰማኝ ስሜት የምጠላው መጥራት አለ አይደል? አይ ነው አሁን ለምሳሌ ታውቃለህ፣ እኔ እናንተ አሁን ተገናኝተን በጣም ብዙ ነገሮች የማስመሰል ነገሩ ታውቃለህ። በጣም የምትወጣ ከሆነ ከሰዎች ጋር ምትገጥና ውስጤ ውሸታም በላቸው በላቸው ነው የሚለኝ። ተረዳኝ። አሁን ለምሳሌ ለምን ትዋሻለህ ብላቸው ነው የምመርጠው። ግን እንደ ሰው መኖር አለብኝ ደግሞ እኔም ራሱ ማለት ምክንያቱም እንትን መሆን አልፈልግም። እዛ ቦታ ላይ የሆነ በሽተኛ ምናምን መምሰል አልፈልግም። ደግሞ መጣ ደግሞ መባል አልፈልግም። መምጣትን ሰዎችን ኮንፈርት መስጠት አለበት፣ ደስተኛ መሆን አለባቸው። ግና እኔ ከሰዎች ጋር ስገናኝ አወራለሁ፣ ስቃለሁ፣ ምናምን ቀልድ ነው። ተረዳኝ። መሆን ያለበት እሱ ነው። ብዙ ጊዜ መሸፍነው በተረብ እሱን ስሜት ራሴን በጣም ሰው አያውቅም እ ይታረባል ስለ ጓደኛ እንደሆን ምናምን ካወቅኝ ከሆነ እድል ሰጣለሁ እንድትረበኝ ምናምን እና የምትረብና ተረብ መሸከም ብዙም ሰው ስለማይችል ማለት ነው። ምች መሸከም የምችል ከሆነ ሀቁን እናገራለሁ። በዛ ሞክረው እንደዛ ነው ማለት ነው። ግን እንትን አሁን ትልቁ ችግሩ ሳፈልግ አንተ ማስመሳይ ትሆናል። ማስመሰል ማለት እኮ እውነታን እያየህ አይደለም ማለት ነው። እውነቱ እውነታውን አውቀዋለሁ እኔም ሁላችንም እናየዋለን። ግን በቃ የጋራ መግባባት ትፈጥራለህ ዝም ብሎ በጋራ ማለት አሁን እሱ ላይ ብቻ ነው። ሶሻል ሚዲያውን ሳይ እኔ ማን ውሸታም እንደሆነ አውጣብባል ደግሞ አንዘይ ቋንጥሮች አሉ እዛ ለኛ ያለንበት ማህበራዊ ሚዲያ የውሸት አባቶች የሚባሉ አይደል? ቋሚ ውሸተኞች አሉ። እነሱ ሁሉም የሚያውቃቸው እንትን የማያስፈልጋሉ። ለምሳሌ ውሸትን እንደዚህ ምናምን ብላ አይተማ ማለት ስታየው ይሄ ውሸት የምትለው ተፈጥሯዊ ውሸታሞች አሉ። እነሱ ሳይሆን ስታያቸው እንትን ይመስሉ እንዴት ነው ምናምን የሚባል ግን ከጠዋትና ማታ ዝም ብሎ ሲዋሽ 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 ምታዋል ምን አገባኝ። ያው ሶሻል ሚዲያ ላይ የእኔ እንትን ቦታም ስላልሆነ ማለት ነው። የገዛ ህይወትህ ላይ ግን ስትኖር በጣም ይከብዳል። የእኛ ስራ ከብዙ ሰው ጋር ነገር የስነ ጥበብ ስራ ኤግዚቢሽኖች አሉ። ሞቶች ትጋብዛለህ፣ ከሀብታሞች ጋር ትውላለህ፣ ከሁሉም ጋር ሁሉንም ማየት ስላለብህ ማለት ነው። በቃ ድራማ ነው የምንሰራው። የፊልም አክተር በለኝ አይከፈለኝም እንጂ በእርግጥ ሁሉም ሰው የማይከፈለው የፊልም አክተር ነው ኢትዮጵያ ውስጥ ያለው። እኔ ገርመኛል። ለምሳሌ ዛሬ ነው ለብሼ የምታይ እኔ በጣም ብዙ ጊዜ ዛሬ ከሌላ ቀን አላውቅም። አረ ሁሌ የምለብሰው አለ መንገድ ላይ ብታገኝ አልፌ ነው የምትሄድ። ጎዳና ተዳዳሪ ሊመስል ይችላለሁ። እዚህ የሆነ ቱታ ከነ ስራዬ እና ከነ እንትን ወጣው የሆነ ስወጣ እና እንትኑና ለምሳሌ ለምንድን ነው ብል ነገር እኮ ነው። አስፓልት ነው፣ ሰዎች ያቁኛል። አይ በጣም ብዙ ሰው መንገድ ላይ ምናምን ራሱ አይ ቲንክ አንዳንዶች አሉ ስኖ አይደለም ምናምን ምናምን። እኔም ቮልሳ ልምንለው እጠግናታለሁ እራሴ እና እሷን ስጠግናት እሱራ ገብቼ ምናምን አስፓልት ላይ ጠግናት እና ስወጣ ምናምን ቁሞ ሳይ የጋራ ሰራተኛ ሊመስል ይችላል። አንዳንዴ ከነ ጂፕሰን አንዳንዴ ከሆነ ነገር እየሰራው ሰው እንግዳ ከመጣብኝም እንደዛው ነው ለመቀበል ማለት እንትን የለም። እንዴት ነው የምሸፍነው? አካሌን ነው እሸፍነዋለሁ፣ እኖራለሁ። የኔ ፍልስፍና ድሬሲንግ ኮድ አለ ነው በኢትዮጵያ ማህበረሰብ ውስጥ የአለባበስ ስርዓት የሚባል ቤተክርስቲያን ስትሄድ የምትለብሰዋል፣ ተጋብዘህ ስትሄድ የምትለብሰዋል፣ ስርዓትና ህግ አለ። ከዛ ደግሞ ሁሌ የምንለብሰው አለ። ኖርማል ደግሞ የኛ ትውልድ የሚለብስ እርገ እንደሆን አድርገን ቱታን አድርገን ምናምን የምትለው ውሏል። መሸፋፈን ብዙ እንትን አለም። ያ ነው የኔ ህይወት። ሀብታም አይደለም ሀብታም ለምሳ አንሞክር
يا تفوز نجارك ستروه تامي لا
I don't want peace. ደሳግን ኤክስፕረስ አርገህ ታካል ዛሬ ምን በቃ ዛሬ በጣም ደስተኛ ሆኜ ነው ቲክቶክ ላይ እንደ ወሽ የተገኘች ጊዜ ኦኬ ቲ በዘውላ እንደዛ ያለ እንት ነው አይ ድምጼ እንደዛ ነው አይ አቋልኩ አቋልኩ ስልክ አሉ ለምሳሌ ስፈልግ ስፈልግ ወጣበታለሁ ከብዙ ችግር ሰዎች እንደሚያዩኝ የውሃ ነው ፊት ለፊት ሰው አለ እውነታው ሁሉ ነገር ለገዛ አድቫንቴጅ የሚጠቀመኝ መስሎ ነው ግልጥልኝ ብያምናለሁ እና እንደምታዩኝ አይደለም ለምሳሌ አይ እሱ እንደዚህ ነው ፊት ለፊት ነው የሚናገረው ፊት ማልናገርበት ሰዓት አሁን ለምሳሌ በጣም ብዙ ሰው ያስደነግጡ በጣም ብዙ ሚስጥሮች ረጅም ጊዜ ይዣል ከዛ በጣም ሲያስጨንቁኝ ምናምን ስነግራቸው እኔ የሚያቆብ የቅርብ ሰው ከያዝኩ ነው እንደሞተ ነው የምቆጥረው ራሱ አለ ተረዳኝ የፈለገ ታምር ቢፈጠር አልናገረው ሌላ ሌራ አለ የውጤ ውስጥ እንት ነው የምትለው ከፊት ለፊት የምትያው ብቻ አይደለም ሁላችን እንደዛ ስለሆነ ምንድን ነው የሚባለው በጣም ሰው ሲያምን አርገ እንት ነው የምትለው እና ባላችሁ ያለ ግንኙነት እየጨመረ ሲሄድ ነው እንጂ የማያድቅ ሸለቆ የሆነ ሰውዬው የሚለው ማለት ነው እንደዛ አረጋለሁ በእርግጥ ግን ምንም እንደማያምጡ ነው እናወጣለበት በህይወት ውስጥ ማንም ምንም ሊለውጥ አይችልም ብያምና የፈለግከውን ብትናደድብኝ የፈለግከውን ብታደርግ ብታሳጠኝ የምችለው እኔም የምፈራው ህይወቴን የሚሳጠኝን ብዙ መኖር ስለምፈልግ መሰለኝ እሱንኮ ሰው ሊያሳጣ ይችላል እኮ ሞትን ብቻ ነው የምፈራው አንዳንዴ የምደፍረው ነገር አለ ሞት አረግ አገባኝ የምትለው ለማይረባ ነገር ሞት አልፈልግም ግን አከሰው ጋር ስለሆነ የምትኖረው ግን እንዳልከኝ ሌላውን ነገር ተቀበል አልቻለመጣ ሰውን ፍንድ ሳታረግ ማስመሰል ካለበ አስመስለ ይያለፍ ምናምን ካልሆነ እሱ ነው ለሰዎች የሆነ ነገር ማግኘት ስለሚያሳካ ነው ይህ ምንም ማግኘት አልቻለም አሁን አንድ ምሳሌ ነገር አሁን ይሄኛው ቲክቶክ ላይ ማልጫንኩት እና እኔ ከዚህ ከዚህ ቆረጬ ነው የሚጭነው ምን ሆነ ስለ ከትምህርት ቤት እንደወጣ እኔ አርት ነው የምሰራው እና እኔ ጓደኞች ኢንጂነሪንግ ነው የሚማሩ በጣም ጎበዝ ልጆች ናቸው ሰቃይ ምናምን የነበሩ ጌት ነው ሲሄዱ በጣም የት ይደርሳሉ ብለህ የምትላቸው ምና ስራ የለም እና ዶሮ ማርባት ነው ያለው አማራጭ ስለዚህ አንድ ላይ ዶሮ ማርባ ምናምን ተባለ ከዛ የስራ አጥ መታወቂያ ለማውጣት ቀበሌ መሄድ ነበረብኝ እና ስራ አጥ መታወቂያ ስቱ ምናምን ስላቸው ሲስተም የለም ምናምን ከዛ ፕሮሰሱ ተጀምሮ ምናምን የሆነች ፓርት ላይ አሻራ መስጠት ምናምን ላይ ሲስተም የለም ተባለ እና ወረቀቴን ይዤ ሶስት ወር አካባቢ ተመላለሱ ም እንትን ልኝ መልካም ሰው ነኝ ትርዳኝ ሶስት ወር አንከ ሶስት መጣላት ነበረ ግን ስትሄድ ሲስተም የለም ሲሉክ ሲስተም ኮምፒውተር ነው ኮምፒውተሩን አትደበድቡ ስለዚህ ምንም ማድረጋቸው ከዛ ሶስተኛ ወር አካባቢ እኔ ለስራው አለ ልጆቹ ግን መስራት ነበረባቸው የግድ እኔ ቁጥር ማሙያ ነው የሚገባው ማለት ነው እና ሶስተኛ ወር አካባቢ በቃ የግድ እነሱ መጀመር አለባቸው እና እኔ ያስፈልጋል እዛ ሄድኩኝና ስጡኝ ምናምን አልኳቸው ሶስት ወር ሲስተም ይመጣል ይጠፋል ምናምን በቃ በሆነ ነገር እንኳን ጻፉና ስጡኝ አልኳቸው አይቻልም አለቃ ጋር ሄደ አለቃ ሄድኩኝ አናገርኩኝ ምናምን ከዛ የወረደው ኃላፊ ምናምን ሴት ነው ዛን ይወሰን ምን ስም አለቁ ለዛ ገባው ማለት ነው ከዛ ሳናግራው እንግዲህ ምን ይደረጋል ማለት መታገስ ነው ሶስት ወር ቆይታል ይችላል አይ በቃ መታገስ ነው ተረብይዞ በጣም ትልቅ ተረብይዛል በርግጥ ቤቴ ለቀበሌው ሩቅ አይደለም በርግጥ ይሁን አንድ ለ5 ኪሎ ሜትር ነው አካባቢ መመላለስ ቢደር ጓደኛዬ እንደወልኩለትና ምሳቃና ስሊፒንግ ባግ ይዘልኝ ቢሮ ጠረጴዛ ላይ ማለት ከዚህ በኋላ እዛው ጠረጴዛ ላይ ማድረው አልጣም ያማል እንዴ ምን አለች ሶስት ሰዓት ነው አካባቢ ነው አሁን
ግን ምን ያለበት እንደዛ ነው ተረዳኛ ነው ዛሬ ሰው ካልኩም ቢሆን ኑሮ ማለት ነው እንዴት አርግ ይመቀበል እንዳለብኝ ነው ማሰብ ሲስተሙ ከከለከለኝ ግን ደሙ የሚመጣና የሚላለስ ሆነ መጠበቅ አለብኝ ሲስተሙ ቁጭ ብዬ ናርሞሪ በረሬ ምናምን ነገር ቢጠርብ እውነቴን ነው የምሬ አልወጣም ማለት ነው እዛ 3 ሰዓት ላይ ፖሊስ ጣያ ጠራዶ ምናምን እኔ ሁሉንም ነገር ካመንኩኝ ማለት እገላለሁ ትለኝ አልፈራም ምንም የለም ጫፊን እንዳልነኩኝ ተረዳኝ የዛ ውስጥ ያሉት እናንተ ያስፈራሩ ነው ጫፊ ከነኩኝ ከሲስተም ውጪ ምን እሌን ማውጣበት ሰው አገኛለሁ እንዳልነኩኝ አብራማ ከዛ የባንክ ሰራተኞች ይመጣል ባለ ጉዳይ ይመጣል ከዛ ተዋሻለች ያው ማለት ይሄው ውሸታለች እና ውሸታ ነው ማለት አንዱ ያው አልወጣም ማንም እንደዚህ ሲነኩኝ እንደባደባለሁ ያው እብድ ነው ብሎ አሰቡ ሲል በቃ ዝም አሉ ማለት 8 ሰዓት ከዛ ስታት እስከ 8 ሰዓት ከዛ ምን ሰዓት ተጠብቀች ምን አገበኝ እኔ ምን ሳይኝ አምጥልኝ ዛሬ በኋላ እዚህ ነው ተጠብቀው ደነበጠች ሷ ራሱ ፖሊስ ምን ታራው እና አለች ይሄን ያህል አመት ሞልቶኝ ተምሬ በግሌ ሳይሆን ምን ሰማረ ዶሮ አርቢ ለመሆን ድሮ ነበር አንደኛ ክፍል ማርባት ይችላል ምን ለመስራት ለመብላት ዶሮ አርቢ ሆናለሁ ስል በአንድ ወረቀት ምክንያት ከከለከላችሁ እድልንታ ብታሳስር የሚሆን ግልግል ማልኩት አዘንሽ ምስል ደወለችና ስጡት ምናምን ከዛ ወረቀቱን አምጥቶ ሰጡኝ ማለት ሶስት ወር ነው የተመላለሱ በስምንት ሰዓት ውስጥ ሰጡ ተረዳኝ እና ካመንክ በቃ ለምሳሌ ጎጥ ስሮር አይደለም እንደዚህ ሰጡኝ እዛ ተኝተህ ሲስተሙን ልጠብቀው ነበር አልወጣም ሁለት አማር ሁለት ድል እንደሚኖር አግብር ያጣፋንት መጨረሻው አይኑ ጣፋንት ነው ምን ይዘው እንደሚመጣ አንደኛ ፖሊሶች ይዘው ይመጣሉ ፖሊሶች ደብድበው እንደማያስጥኝ አካል ደብድበው ወስደው ካላስተር ይመስተቀር ቢለቁኝ ማለት ይመጣል አይኑ ያን የኒክ ነው ምን ያስሩ ይችላል እኮ ካሰብኝ ያው ፖሊስ ጣቢያ ምን ቀመጠው ግን አመሳሌ ደብድበው ምን አናስጥዋለው ብሎ ቢያስቡ ደብድበው ያወጡኛል እንደምመለስ ነው ግጠኛ ነው ያሉ እንትን ይወት ማለት ያን አብረኝ ነበር ወደኝ በየውት ማይረሰው ሚያስፈራ ጊዜ እሱ ለሱ ያቺ ስምንት ሰዓት እኔ ደግሞ በየውቴ ደስ ያለኝ ጊዜ ያለ ጓደኞቼ ናቸው ማድረግ ያለብኝ ነገር ማድረግ ነበረብኝ አማራጭ የለም እኔ ሀብታም ልጆች አይደለም ተረዳኝ ዛሬ ይሄ ባይሳካ ይሄን እናደርጋለን አትልም ከዛ ቤት ተቀምጠ ከእናትና አባት ጋር የምትፋጠጠው መስራት እየቻልክ መስራት እንግዲህ ማን ቆራጭ ወረቀት ማለት እና ሰጥኝ ወረቀት ነው ስራ ይሰራል ሰርቶልሃል ማለት ነው ይሰራል ያመንክበት ነገር ይሰራል ከብዙ ነገር እንደ ማንኛውም ሰው ፈሪ ነኝ እፈራለሁ ትፈራለህ ሰውነት ይንቀጠቀጥ ባለ ምናምን ግን አንዳንድ ቀን እንትን አለ አንድ ለእሱ የሚመስለው አብረን እንሄድ ነው ከልጁ ጋር እና ሳላስብበት ድንገት ያደረኩት ምናምን ይመስላል የመጀመሪያው ቅዴ ኮምፒውተራችን ሁሉ መስበር ነበር የሄድኩበት የዛን ቀን ግን ወረቀቴን አያሰጠኝም ወንጀለኛ ነው የሚያደርግ እውነታው ግን እውነቱን ለምናገር ስሜታውን የዛን ቀን ብታደርገው ምን ደስ ይላል ብትለኝ እዛ ሲስተም አይሰራም ማለት ብቀን ደስ ይሰራ ከዛ በኋላ ከኔ በኋላ የሚወጡ ሰዎች በወረቀት ይስተናገዱ ሲስተም አይጠበቅም ነው እንጻጣምናል ማለት ነው። በጸባ ነው ድብድብ ይለው ሶስት ወር በጸባ ምን ይመረቃል እንደማለት ነው። ሶስት ወር ኮስ እንዴ መስጠት ማለት ነው። ብዙ ጊዜ ግን የምፈልገው ነገር ሰዎች በህግና ህግ ሰው ይሰራው ህግን ብዙዎቻችን እናከብረው ለቅጣቱን በፍራቻ ነው። ወንስት እኔ አሁን ዛሬ ልክ እንዳንተ ህግን አላከብርም አንተ እንደማታከብር እግረኛው ነኝ የምናገረው ልክ እንዳንተ እንደተመልካው ሰው ህግን ማያከብርበት እና የሚያከብርበት ምክንያት ትክክል ስለሆነና ስላልሆነ አይደለም እኔ ማከብራቸው ህጎች አሉ የመንግስት ህግ ግን አይደለም ማከብረው የማህበረሰብ ህግ አለ ያደግክበት ስርዓት ብልግና ነው የተባልከው ነገር ያደግኩበት አለ ብልግና የሚባሉ ነገሮችን አላረግም በአደባባይ ምክንያቱም የማህበረሰብ ህግ ስለሆነ ማለት ነው። እንዴ ከኔ ቀድሞ የመጡ ሰዎችና አቅሙና ስላመንክበት ነው ወይስ ማህበረሰቡ ልክ ነው ስላለ ነው? ይሄ ማለት ምንድነው? የማህበረሰቡ ህግ እንደ ሀገሩ ይለያያል። እኔ
ሌላ ሀገር ብትወጣ አሁን ለምሳሌ እኔ ወጥቻለሁ ይመጣል ዩሮፕ ብትይታ ክብሯል እኔ አውሮፓ ንገራቁ አይ ኖ ኖ ያንተ የዚህ የማህበረሰብ ህግ የኔ የኔ እዛ ሀገር አሃ ስለዚህ እንደ ሀገሩ ይለያል ማለት ነው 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 ለምሳሌ እኔ እንዴ ምን አመሰል አሁን ብራም የድሮ ስራት ናፈቂ እኔ ታውንሽ አህ ና ለምን እስቲ ስለዚህ አውራ የድሮ ስራት ናፈቂ ነው ስለዚህ ካሰራ ደግም ለምሳሌ ስስኖርም ያደኩም ስመጣ ሳነብም ለማወቅም ትጠራ የሞቱ ኢትዮጵያ ፍልስፍናና ኢትዮጵያ ምን ማለት ነው የሚለው ነው ለማወቅ እየጣኩ ነበር ስኖርም ምን ነው አሁንም ምን ነው እሱ ነው ማለት ምን አይነት ነው ምንድነው አሁን ትልቁ እንደዚህ ትልቁ አባድነት የተለያየ ግንዛቤ ነው ስለ ኢትዮጵያ እኔ ጥንቅላት ውስጥ ያለች ኢትዮጵያና አንተ ጥንቅላት ውስጥ ያለች ኢትዮጵያ እንዲህ ቢቀርቡ ማለት ነው ሁለት ድንድን ጎረቤት ሀገር ነው ታይም ይሄ እውነታው እና እኔ ውስጥ ያለች ኢትዮጵያ ምንድን ነው እስቲ ባጭሩ እንትን የስነ ፍጥረትን ባንድ ቃል ግለጸው እንደማለት ነው አንዴ የጠየቀኝ ነገር አለ ማፈጣጠሩ ምን አላላ እዚህ ባንድ ቃል ተገላለ አባጭ ወደ ተናገር ይችላል አ ስርዓት ህግ ያላቸው ናቸው ኢትዮጵያ የሚያረጉትን እንዴት ነው ደስ ስላላቸው ማረጉ የሚሰሩትን የሚያውቁ እና ደግሞ ከራስ በላይ መኖር የሚያውቁ አይደል ለራስ እኔ የሚለው ቃል የሌለ እስኪመስል ድረስ ለኔ የሚል ቃል የለም ሲኖር ለኛ ራገር አንድ ሰው ኑሮ ሲያልፍ ለቀጣይ ትውልድ ሚኖር እኔማ ቃል ተቀበለት እኔ ውስጥ ያለ ፈቀም አይደለም እናም ብሎ ኮሜንት የሚሰጠው እናም ይወራል ለግም ማቆ ያን እቺ ግን አማለች አሁን ትራፍ አሁን ምናልስ ወጣሽ ይገርም ነገር ነበረሽ ነው ይሳለሽ አቆ እኔ ድሮ ሰዓት ናፈቅ የሚልሱ ነው አይደል የድሮ ሰዓት ናፈቅ ይሰራ ድሮ ማለት ያለፈ ማለት አሁን ላይ ምናልባት የደበዘ ካለብዛ ደግሞ ውስሙት ያለ አላ ያ ደግሞ ይጠፋ ያው ነገስታቱን አጥብቄ ወዳለሁ ስለሰምቻለሁ ምን እንደሆነ አላ እንደም ብሻሸቃለሁ ከሰው ጋር አጥንኩ የድሮ ስራት ነበር እንጂ ምን አንኩ ስራ ስለ ቢያንስ ድሮ ስራት አለ ስለም ድሮ ስራት አለ ነው ስራት እና ፍቅር የድሮ ስራት ስራት ማለት ስነ ስርዓት ነው የድሮ ስራቱ ከሆነ እንዴት ነው ያጠፋው ስለናፈቀው ኢትዮጵያ ባሪያ ነበር ባርነትና ድህነት ይለያያሉ በጣም ብዙ ሰው ወደቦን አይገው አልተረዳው ይሆናል ዛሬ ላስተምር ባርነትና ድህነት ይለያያሉ ድህነትም ራሱ አሁን ካለው ዲፊኒሽን ጋር እንዴ ይለይ ነበር በእንይታ ደሃ ማለት የቆሸሸ ልብስ የለበሰ ደሳሳ ቤት የሚኖር በልቶ የሚያድር ብቻ ማለት አይደለም አንደዚህ አሁን ላይ ያለው ዳ ማለት እሱ ነው ማለት ነው። አሁን ላይ ዳ ማለት እንደዛ አንድ ታኔን ሰው ነው ያን ዳ ነኝ ብሎ ከቤቴ ያዛ እንጂ ውስጥ ካለው ገንዘብ አንጻር ደብር ማድረግ የሚችለው ሊሚቴሽን አንጻር የኔ ድህነት አሁን ዳ ነኝ ስል ያም ግን ድህነት እንደዛ ዳ አይመመዘኛ አይደለም። ስለዚህ የቆሸሸም ትለብሳለህ ምን ትላለህ ኦልሞስት ሁሉም ዳ ነው ስትል በርግጥ አሁን የቆሸሸ ይለብሳል አንዳንዱ የሚበላውን ያጣ ይችላል ምናልባት ገነት ካላስ መሰሉ ውስጥ ተቀራግልታል የሆነ ሰው ይራባል እሱ ደህነት መግለጫ ነው አቶ ችግርም ይኖራል ግን ነፃ ሰዎች ናቸው ባሪያ ያሁኑ ድህነት ያሁኑ ድህነት አሉ ምሳሌ ይሄ ሁሉም ነገር እንደዛ መለኪያ ውስጥ ከተይ ግን አሁን ይባሪያ ነኝ ማገለግለው አካላል ነፃ የሆነ ሰው ካለ እጁን ያወጣል ምን ነው ኢትዮጵያ ውስጥ ያ አለም ላይ ራሱ አለም ላይ እንትኑ ሌቭል አለው እንጂ አንዳንዱ ትንሽ ነፃነት አለው አንዳንዱ ደግሞ በጣም እያለ እያለ ይለያያል ልክ እንደ ፒራሚድ ነው ወደ ላይ እየወጣ ስትመጣ ወደዋላ ይርክ በመጣ ቁጥር በኢትዮጵያ ታሪክ ላይ ያ ፒራሚድ ይጠፋል። እኔ እስከመቼ ድረስ ይጠፋል ብትለኝ እኔ
በጣም መተት ይጀምሩ ኃይለ ስላሴ መጨረሻቸው ጊዜ ላይ መተት ይጀምሩ ለመጀመሪያ ለመግባት የጣሩ ባድዋ ጦርነት ጊዜ ነው። ከዛ በኋላ ትንሽ በደንብ ማቆጥቆጥ ይጀምሩ ለትንሽ ጣሪያ ወራ ጊዜ ነው። አምስት አመት ተቆዩ ተሳል የምራውያን ስሪት ስለሆነ ፍልስፍና ስለሆነ እንደገለት ይውስ ታይ ማለት ነው እንጂ ድሮ እንዴት ነው ስሪቱን ካንተና ውጭ አንድ ምለ ብር ከሚለው ውጭ የወሰደ ደረጃ ማለት ግብርም ገብረው ብር አይደለም። ያን ይሄ ነው ገብረው ደሞዝ የሚከፈልክ ብር አይደለም ይሄ ነው የሚከፈል። ብዙ ነገሮች ማለት አያርጉም እኛ አሁን ላይ ብር ያለው ሰው ጥቅል የሚያረጋቸው ነገሮች ሁሉ ያና የተከለ ነው ነበር። በጣም ብዙ ሰው ይከራከር ይችላል የታሪክ ምናምን ይችላል ሳፊ ስለሆነ ጭሰኛ ባሪያ አይደለም ሀቁ ማለት ነው። ባሪያ የሚለው ዲፊኒሽን እና ጭሰኛ የሚለው ዲፊኒሽን በእኛ ትምህርት ላይ በጣም እኩል ሌብሮ ጭሰኞች ነበሩ ምናምን ይለዋል። ግን ቀስ የምናገር በማንኛ ምክንያት ምንድን ነው በጣም ብዙ ተናግሬ በጣም ብዙ ሰዎችን እንዳላስቀይም ምክንያቱም የታሪክ ግንዛቤያችን የሰማይና የምድር ያለው በጣም ብዙዎቻችን ፍርድኝ ለአንዳንዶቻችን መላክ የሆኑ አንዳንዶቻችን ሰይጣን ናቸው። የድሮ ስራ ስትል እንበውን እየጠረገ የሚመጣ ሰው ይኖራል። አሁን ምክንያቱም አንደኛ ኖር ነው አሁን የምናወራው ታሪክ ነው የምንከራከሩ ምንም እንትን አያደርግም ብዙ ማተር አያደርግም እስካልመጣ ድረስ ስርዓቱ መከራከሩ ማተር አያደርግም። እንደተጎዳ የሚቆጥር ሰው ስላለን ቀስ ብዬ መናገር ፈለግ ያንን ስለማቅ ያንን ስለማምን እንትን ነው ሴንስቲቭ ስለሆነ መስለል ይቻላል። ሌላኛው ሌላ ጨዋታ በደስታ እንትን ላይ ሚለ ከአንቴቶች አንዳንዶች የሚወስድ እናወራ ድብድብ ብታገላገል የሆነ ሴት ሽጉጥ ወጥቶብህ በጣም የወደድኩት ታሪክ ከዛ በኋላ አላገላግልም ብለህ ወሰንክ ወይስ ምንድን ነው? የሚገርም ነገር ከትናንት የመጨረሻው ፖስት ያደረኩት አሁን አንተ ጋር ትናንት ነው ምናምን ፖስት ያደረኩት ልክ እንደዚሁ ያጋጥመኝ ነገር ነው። ኦልሞስት ተመሳሳይ ጭኝ አለው እየወክ እያረ እየተመለስኩ ነበር ከጓደኛዬ ቤት ማታ ሁለት ሰዓት ከምናምን ላይ ነው። አንድ ልጅ እንደዚህ ትመጣለች፣ አንድ ልጅ እንደዚህ እየሄደ ነው፣ እኔ በዚህ በኩል እየሄድኩ ነው። ከዛ ድምፅ ሰማሁ፣ ቁማ ትሳደባለች። አይ ነው እጁ ሲንቀሳቀስ አይቼዋለሁ፣ ግን ልብ ማትባላ አለ የራስ ድምፅ ምስኖ ለላ ቂባ ምትባት ነው እና ቁማ ትሳደባለች ማለት ነው። እና ያናዳል እና የሆነ ነገር ማድረግ ትፈልጋለች። ሳይሆን አውቀዋለሁ ሲቪል ፖሊስ ያለና ማለት ምንድን ነው ምናምን ብለህ በመሀል ገብተህ ቁመህ እንደ እንትን እንደ አጃቢ ነገሮች እስኪረጉ ድረስ ቁመህ መጠበቅ የሚሆኑን ነገር ምክንያቱም ጸብ ይነሳል ማገላገል ምናምን የሚጠበቅ ከልጋ ላፊ ብትናገር ምናልባት አዳሬ ይቀየርና ዝም ብሎ ለማለፍም ከባድ ነው። አቁሱኩን አሁን ትናንትና አቅመ ቢስነቴን ያየሁት ምንም ማድረግ አልችልም ሰው ደካ ተረድተህ ቢሰማ በቃ በውስጥ ምን አንበሳነት ስሜት ቢሰማ አይጠምቶ ነገር ቦታ ግን አሁን እንደዚህ ነግቷት ሊጣሉ ወይም የነበረውን ሲትዌሽን ገ ሳደበች ምናምን እንደነገጠ በሰው ፊት ስለሆነ ምናምን እኛም ቆመን ከዛ በኋላ እኛ ማለት ነው እንዴት እንደዚህ ይደረጋ ምናምን አለው አይታችኋለሁ ምናምን ብሎ ቃባወጠው ምናምን። ከዛ በላይ መሄድ አልችልም፣ አሁን አልችልም፣ ሌላ ሰው ሊሄድ ይችላል፣ እኔም ማልሄደው ከዛ በላይ ከዛ በኋላ ልጅቷ ምሽ ብለ ሄደች ወደ ራሷ ጉዳይ እሱም ሄደ። እዛ ላይ አለቀ ጉዳዩ። እዛ ላይ በማለቁ እኔ ደስተኛ ነኝ። ውስጤ ለምሳሌ የሚጸልይ ቢሆን ኖሮ በዛ ሰዓት እየጸለይ ነበረው በእግዚአብሔር በቱ አርግበው ማድረግ አልፈልግም ስለ ብዙ ሰዎች ፖሊስ እንደሆነ አላወቁም። ስለ እንትኑ ነው የምታወራው ጉዳዩ ላይ ማለት ነው። ልጁ ፖሊስ እንደሆነ አላወቁም፣ እኔ ግን አውቀዋል ፖሊስ እንደሆነ እና ፖሊሶች አይቱ አድና ነው የሚያገኙ ጋንግስተሮች ናቸው። ተርደኝ ኢትዮጵያ ውስጥ ያለ ጋንግ ትልቅ ጋንግ ፖሊስ ነው። አባት ፖሊስ አለ አባት የድሮ ፖሊስ ነው።
اوكي لا يعني በማላቸው የሰሜን የምድር ያለ ልዩነት ነው ያለው አሁን ያሉት እንደኔ አይነት ወጪሽ ናቸው ትረዳይ ደሞ ድሮ ቢያንስ ኩን ካን በገምላክ ይባላል ድሮ ግራፍ አምላክ እንዳሉ ምንም ነው አሁን ግራፍ እንትን ይሉ ዳይሞንድ እንትን ይበታ ደሞ እንዴ በገምላክ ይሉ ወቃቱ ምንም ፍርድ ቤት ሄደ ዳኛ ምንም ማያደርግበት ሀገር ነው አሁን አቋቁ ስለሚናገሩ ዳኞች ማለት ነው በነጻ የተፈቀደ ተባለን ሰውዬ አላለቆም ብሎ ባደራ የሚያስቀምጥ ነው ፖሊስና አይማቀለው የሚመጣብኝ ነገር ስለዚህ እሱን ሳይል የጸደኩ ነበረው ኬኩ በኋላ ይጸጥተኝ ይሆናል ታረጋኝ አሉ ሰሬ አላየሁም ብዬ መሄድ እችል ነበር ጉዳዩ ግን ኬኩ በኋላ ሊና አለ ልጅቷ ምን ደርሱ ይሆን ብለን አስባለሁ ቢኖር እኮ ቢያንስ አግባብቼ ይሆን ነገር ፈታለሁ ትላለች ምንም እንኳን ባታለ ግን ቁሜ ምንም ማድረግ ይዛታል የዛታል ምናልባት ሊመታ ሲል ምናምን በማድረግ ጥቅ ምናምን ከተመጣ እንደዚህ አይነት ነገር ደግነቱ እግዚአብሔር ይስጥሽም እያየ ይሆን አልሞከረም አላወቀም እንጂ ፖሊስ እንደሆን ካውቂያለሁ ዘዛዛ አላወቀም እንጂ ባል እና ለዛ ነው ዝም ያልኩ ሀቁ ማለት ነው አልዛሬ ስለፈረሙት ምናምን አይደል ይመተኛል ምናምን ብዬ አይደለም ለመታወች ሊሆን በደም ምን ሶስት አራት ቡጢ ምናምን አራት እንት እንዶ እንደሆነ ሲሆን ማለት ነው ከዛ በኋላ የሚመጣውን ግን ያውቃሉ በረዳይ እሱም በራስ መተማመኑ የሚመነጨው ከሱ ነው ከዛ ነው የእሱም በራስ መተማመኑ የኔ በራስ አለመተማመን የሚመነጨው ባክ የሚያደርገኝ ነገር የለም እና አንዳንድ ሰዎች እንደውም ኮሜንት ላይ እንዴት እንደዚህ ዝም ትላለህ ምናምን ብሎኝ በእናንተ ላይ ድረስ ጅንሰው ካልሆን በስተቀር የሚሆነው ነገር ማወቅ መቻል አለብን። እኔ ማላሸንፈውን ፍልሜ አልፋለሁ በህይወቴ ውስጥ። እኔ ሁሉንም ነገር ውጤቱን አሰላለሁ። አንዱ ሰው ካረኩ በኋላ የምጸጸት ምናምን ይመስላል። በጣም ብዙ ነገር የሚመስሉ ነገሮች አደርጋለሁ፣ ግን ካረኩ በኋላ አይደለም የምጸጸተው፣ ከማድረግ በፊት አሰላለሁ ምን ያህል ዋጋ ያስከፍለኛል ብዬ። አንግሊሳት አስልሳ ሰለው ያን ዋጋው ብዙ አይደል። ደግነቱ እሱ አሁን እግዚአብሔር ይስጥሽ እንግዲህ እያየሽ ከሆነች ብዙ አፌን ያልከፈኩት ጉዳይ ነው። አንቺ አልተረዳሽውም ነበር እና እኔ በዚህ ምንም ስለተረዳሁት ነው ይቅርታ። በዚህ ምንደንግባ መሰለክ የእውነትም ድፍረት ሚት ማይቀር ፌሚኒስቶችን ከፌሚኒስቶች ጋር እንደማትስማማ ነው ያወራው። በብዙ ነገር እንደምትጋጩ እንጠላላም ብለህ ነው እንደውም ቃሉን የተጠቀምከው። እና ቲክቶክ ላይ ያሉ ፌሚኒስቶች ያቁኛል በነገራችን ተውሽ በጣም ብዙ ለምንድነው ፌሚኒዝም ካንሰፕቱን ማቶ ላይቭ ፕሮግራም ይዘጋጅ ነበር ቲክቶክ ላይ ማታ ማታ ላይቭ ፕሮግራም ይገባል ክርክር የጃዝሚን ቤት ነው ብለን እንጠራው። ጃዝሚን ትባለች አሁን ጠፍታለች። እሷ ቲክቶክ ላይ ያሉትን ፌሚኒስቶች ኦልሞስት ሁሉንም ታመጣ ነበር እና ዲቤት ነበር ክርክር ነበር ምናልባት አንዳንድ ሰዎች በጣም ብዙ ሰው ያው ነበር ፊልም ያው ነበር ካንሰፕቱን ነው ማቶ ነው ደማቶ አይ ያን ዘሬ አጠቃላይ የመብት ሳቢ የሚባል ነገር አለ። ራሱ ገና ሳቢ አለ ዘሬ የህፃናት መብት ነው ነው እኔ ኢትዮጵያ እይታ ነው የማየው። ደግሞ ነገሮች ቤዝድ የሚያደርጉት ከእምነቴ አንፃር ነው። እኔ ሳይ እምነቴ በእምነቴ መነጽር ነው የማየው፣ ከዛ በኋላ በኢትዮጵያ መነጽር ነው የማየው እኔ ሳይ። ስለዚህ ዛሬ ዘሬ የህፃናት መብት ብሎ ነገር መኖር የለበት፣ የወንዶች መብት የሴቶች መብት ብሎ ነገር የለበት። የሴቶች መብት እኮ ማለት እኮ አይደለም ራሱ የመብት ሳቢ መጀመሪያ መብት ሲባል ለሰው ልጆች ሁሉ በረዳይ አመዛ ለወንዶች መብት ነው የምሟገተው አለ፣ ለሁሉም ለሴቶች መብት እሟገታለሁ አለ በረዳይ። እኔ ላገኘሁት ሁሉ መብት አርገ ስለመብት አርገ ምጠይቀው ስለ እኩልነት አርገ ምጠይቀው ስጠየቅ እንደዛ ነው መሆን ያለበት። እንስሳትም ጭምር ያን የሚያካትት አንድ ሰው ሰው የሚባለው ለእንስሳው ሲያዝን እኔ ባለኝ ኢትዮጵያ አስተምሮ ያልደረሰ ፍሬ እንኳን አይቆረጥም ፍርደኛ። ለምሳሌ አንድ ፍሬ ካፈራ እስኪደርስ እስኪበስል መጠበቅ አለብን። ህፃናት ከብት አይታረዱም። ለሴት ከብት እንደውም ፋዘሯ ምኛ ቤት የፈለገ ግደሉ እንጂ ሴት እንደ ነገር ነው ዘር ያስቀጥላል ስለሚባል ነው እንጂ የሴት በግ ፍየል ስለማይበላ ይበላል። ግን ዘር መቀጠል አለ ኢትዮጵያ ፍልስፍና ያለ
ስለዚህ አሁን ዛሬ ሴቶች ለሴቶች እንሰሩት ምን ባራበት አንደኛ ምክንያት ሴት ስለሆነ ማለት ነው። ተፈጥሮ ለወንዱ ላይ ምን ጨክ ነው? ተረዳይ ጨካኝ ስለሆነ አይደለም። ግን ወን አንድ ወንድ ብዙ ነገሮች ማራባት ይችላል ተብሎ ስለሚታሰብ ከዚህ አንጻር ነው። ልክ እንደዛው ምታረገው ነገር ማሰብ ማወቅ አለ። ለምን እንደምታረገው ስለመብት ሆነ ማውጣታል ነው የምትለኝ? ስለሁሉ ነው ተማሪ ተረፈን አሉ። ሰሪያ 20 ሴት ተጎርቶ አንድ ወንድ ተጎርቶ ቆይ ብዙ ሰው የሚሟገትበት ምክንያት መንገድ ነው። 20 ሴት አለ ተጎርቶ አንድ ወንድ አለ ተጎርቶ አንተ ሰለስተ ተሟገትና ሰው አረብ ለቱ ድረሳቸው። ከዛ ብዙ ሴቶች እየተጎዱ ነው። ሴቶች እንደዚህ ነው የምታደጋቸው። በል ለምንድን ነው ራስን ስፔሲፊክ ያደረግ ከፍለ ለሴቶች ለህፃናት ለወንዶች ለምንድን ነው ሰው መጀመሪያ አሳይ ራሴ ነው ተሳይ እሱን ጠይቃ እኔም ስለማላምንበት ማለት ነው። መብቱ ስለ አንዱ የሚያደላ መብቷል አይደለ? መብቱ ወደ አንዱ የሚያዘነብል ከሆነ ለምሳሌ እንደውም በአኒማል ራይት አውርተሃል ያንን ነገር መናገር ውሻ ትወዳለህ አውቃለሁ ነው። ውሻ እንደ ሚንክ ውሻ አቢዩዝ የሚያደርግ አኒማል ራይት ምን እንደሆነ የማያውቅ ካለ አኒማል ራይት እኮ ይሄ ነው ብለህ ማስተማሩ ሴትን ደግሞ የሚንቅም ካለ የሴቶች መብት ብትል ምንድን ነው ችግሩ? አሁን ትልቁ ችግር ምን መሰለህ? ትልቁ ችግር አንደኛ ምንድን ነው የሚባለው? ብዙ ሁሉ ነገር ከስር ከመሰረቱ ነው ብለን የምንነሳው። ለምሳሌ የመጀመሪያ ጸባቸው ኢትዮጵያ ውስጥ ያሉ ፌሚኒስቶች የሚባሉት እኔ ባጋጠሙኝ አሉ፣ መልካሞች አሉ። እንደው የቲክቶክ የተቀዳ ምናምን ቢኖር ጥሩ ነበር ክርክሮቻችን። እንደው በምስክር አሁን እኔ ሪፈር አድርጌ የምነሳው በጣም ጥቂቶችን ሊሆን ይችላል። እነሱ ግን አይደሉም እኮ ነው ፌሚኒዝምን ሪፕሬዘንት የሚያደርጉት እነሱ አይደሉም እኮ። እሱ ነው ካሁን ምሳሌ የምጠይቃቸው ጥያቄ መጀመሪያ ፌሚኒዝም ማለት ምን ማለት ነው? በአንተ መረዳት ምን ማለት ነው? ፌሚኒስት ትደግፋል ነው ጥሩ ሆነ ቋል ለዛሬ እኔ እና አንተ አሁን አወራለቃለሁ ማለት እየጠየቅኩ ነው። ጥያቄ በጥያቄ ሳይሆን ነው መጀመሪያ ለመለስ ምን እንደምትቃወም ስላልገባኝ ነው። እዛ ጋር ትራንስ ነው ለምን ባጭራ ማለት ነው ዩኒ የጠየቅኩ ለምን እንደመሰለህ እዛ ላይ ብንጨቃጨቅም ባንዋደድም እስካሁን ይሄ ፊልም እንዴት እዩት አላላችሁ? ድፍረት የሚለው ገብቷል አይደል? መብት ነው በፌሚኒዝም አለመስማማት። በፌሚኒዝም መስማማት አለመስማማት ሳይሆን ፌሚኒዝም ስህተት ነው ነው ዩኒ ምክንያቱም ቃሉ አሁን ለምሳሌ ቃሉ ነው የሚያጨቃጭቅ ገና ከጅማሬው ነው። ሁሉን ነገር መጀመሪያ ያለበት ከሱ ነው። ፌሚኒዝም ማለት አሁን ለምሳሌ መጣ ስለ ሴቶች መብት ታገላለህ ምናምን ትለኝ ብዙ ምን ያልጣናል አልጨቃ ፌሚኒስት ነኝ ገና ስትለኝ ቃሉ ሲለኝ ያኔ እኔ ኢሹ አለኝ ማለት ነው። ምን ማለት ነው ከሚለው አሁን ዛሬ ስለ ሴቶች መብት እንወገታለሁ ትለኝ ጥሩ በጣም ናም መልሴ እንደዛ ነው። ስለዚህ ትንሽ ፍቅር ሊል ይችላል ስለሁሉም ሰው ምናምን ብዬ መመጻደቅ ነው የሚመስለው ነው። ግን ቢሆንም ስለ ሴቶች መብት መሟገት በጣም መልካም ነው። ተሟገት እፈቅድላለሁ። ፌሚኒስት ነኝ ካልከኝ ግን ገብቶህ ነው መጀመሪያ ምን ማለት ነው ፌሚኒስት? ምክንያቱም የአንተ ዴፊኒሽን አይደለም ፌሚኒስት የሚለው ቃል የእኛ ቃል አይደለም። ዝም ብለህ የራስን ትርጓሜ ያሰጠው ተረዳኝ የመጣው ከምዕራባውያን የምዕራባውያን ትርጓሜ ላይ መስማማት አለ። አብዛኛው ፌሚኒስት ነኝ ስትል የሆነ ሰው ፌሚኒስት ብሎ ያስቀመጡታል አይደል? እነሱ ያንን ነኝ ማለት ከዛ ስለመጣ ልክ አይደለም ማለት ነው። ዲሞክራሲ ከግሪስ ወይንም ከውጭ ስለመጣ ልክ አይደለም ማለት ነው። እዚህ ጋር ለማቋረጥ ስለማልፈልግ ይህም ትቀጥላለህ። ከምዕራብ ይህን እንዲህ ሰዎች እንዲሰሙ ከምዕራባውያን የመጣ አንድም ፍልስፍና መልካም ናገር ዋናው ለምን ትከፋፍለዋለህ? ከምዕራብ መጣ ከምናምን መጣ ቆይ ካንሰፕቱ ቅድም አወራን እኮ ዮኒ፣ ከየት መጣ ሳይሆን ሀሳቡ ነው ዋናው አላልከኝም? በትክክል ስለዚህ ኢትዮጵያዊ ሀሳብ ስለሆነ ብቻ የኤዥን ለኔ ነው ዲሞክራሲ አለ ኤግዚስት ያደርጋል ምድር ላይ ኤግዚስት ያደርጋል ማለት ኮምፕሊት 100% ኤግዚስት ያደርጋል ማለት ነው። ለምሳሌ አንተ አለ ኤግዚስት ያደርጋል
በጣም ብዙ ጊዜ ሰዎች ላይ ትርጓሜው ልዩነት አለ። ለምሳሌ ፌሚኒዝም ስንል የትርጓሜ ልዩነት ይኖረን አይገባም ብዬ አምናለሁ። የትርጓሜ ልዩነት ይኖረን አይገባም ብዬ የማስበው እኛ የፈጠርነው ቃል ስላልሆነ እና ደግሞ ባለቤቶች አሉት። ምክንያቱም ታሪክ ያለው ነገር ነው። እዚህ ነው ትንሽ የጀመረው ምናምን ነገር የሚጀምሩት ምናምን ከዛ ጊዜ ውስጥ አድጎ ምናምን አሁን እዚህ ላይ ነኝ ብሎ አለው ይላል ፌሚኒዝም። አረ ከዛ በኋላ ምንስማማው በሱ ፌሚኒዝም በሱ ሳቤ በዛ ዲፊኒሽን መነጋገር ያለብን በራሳችን ልተ አይደለም አይደለም እኔ ከፌሚኒዝም ውስጥ ይሄን ይቀበላል ይሄን አልቀበልም ማለት አይቻልም። አይቻልም ፌሚኒዝም ነው ካልበዛ ሌላ ነገር ነው ሙሉ ሙሉ መቀበል እኮ አይጠበቅም። ነው ካልበዛ ሌላ ምስም ሆነ ያለው ካልበዛ አንተን አልኩ እኔ ኤግዚስት አደርጋለሁ ሙሉ ነው ዲፊኒሽኑ ሊያጣላ ነው አይገባም ነው እኔ በጣም ትልቁ ነገር ዓለም ላይ ነው ኮንሰፕቱ ነው ዋናው ቅድም ልክ እንዳልከው ይሄን ኮንሰፕት የሚሆነው ከዲፊኒሽን ነው። አው ግን ዴፊኒሽኑ የተለያየ አይነት ተሰጥቷል። ቀደም ዋናው ይሄ ንድፈ ሐሳብ ነው የሚባለው ማከለይ ኮር እንትኑ ይገባል። ለምሳሌ አሁን ለምሳሌ ካፒታሊዝም ስል ይገባል፣ ዲሞክራሲ ስል ይገባል። በተለያየ ዲፋይን ማድረግ ይችላል። አሁን እንትለው ነገር ምራው ያስቀምጡ ወጥመድ ነው ነገሮች እንዲፋይን ነው ነው እንዳትረዳ እና አንተራው ግን አይ እኔ ምራውያን ሳቤ ምጣላ ሰው ተሳቢው ሳቤው አሁን ለምሳሌ ምራውያን ሳቤ ነው ምራውያኖች ሰዎችን አልተላቸው አንዱ ደንብዮች እና ያለ ይናል እነሱ ስራ ተሰራው ግን ሳል ፍልስፍና የብራቢያን ፍልስፍና ምናልባት ላይባል ይችላል ጥሩ ነገር ይላል ላይባል ይችላል አላውቅም። እኔ ግን ዲፋይን አድርጌ የማስቀምጠው እኔ ብራቢያን ፍልስፍና ብዬ ያስቀምጠው ነገር አለ። እኔ አንድ ለምን አይባልም ነው አረ አላውቅም ነው ምልክ መመዘኛው ከሌላ ሰው ሲል ሊለያይ ይችላል። እኔ ግን አንድም መልካም ነገር አይወጣም። ምን መልካም ነገር ማምጣት ከቻላችሁ የህይወት ፍልስፍና ነው የሚቀየረው ምን ከብራቢያን ፍልስፍና ውስጥ አንድ መልካም ነገር ካመጣ መልካም ማለት ማለት ለጠና ከመቶ ጉጂ ነው 10% ጥሩ ነገር ማለት አይደለም። ጥሩ መልካም ማለት እሺ። አሁን ቀደም እንዳልኩ አንድ ነገር ኤግዚስት ያደርጋል ስትለኝ ማለት ነው ኤግዚስት ያደርጋል ስለዚህ ይሄ ሃይላንድ ድፍን ንጹህ ሃይላንድ ምንድነው አዲስ ሃይላንድ ኮድ እንትን ምንድነው ውሃው የቱ ጋር ሲሆን እዚህ ጋር ሲሆን ታሽጉ ይመጣል። ስለታሽገ ግማሽ ተረዳይ ከጎደለ ጎሏል ተረዳይ። ስለዚህ አሁን ይሄንን ትገዛዋል ሙሉ እንደዚህ የጎደለው አዲስ ውሃ ነው ሙሉ ውሃ ነው ተብሸጣታ ማሽ ሙሉ ነው አይደለም። ስለዚህ ይሄ ነገር ብሎ ይሸጡልና ይሄ ነገር አያ ስሙ ይቀየራል ግማሽ መባላል
ግማሽ ሊትር እንደምንገዛው ማለት ግማሽ ሊትር በራሱ አቃ እሷም ሙሉ ነው በመቃውም የተለያየው አይ ተረደኛ አይደለም ስለዚህ ምኑ ማሸጊያው መለያየት አለበት ማለት ነው ራሱ ዲፋይን ያለ ስለዚህ አንተ እኔ ፌሚኒስትሪን ካልኩኝ ምን መሆን አለበት በእንት ነው በዛ በማሸጊያው በፌሚኒስት ሽግ ውስጥ ነው መቀመጥ ያለበት ከፌሚኒዝም ውስጥ የሆነ ነገር ውስጥ ያለው ከሆነ ምትል ሌላ ማሸጊያው ሰጋል ከዚህ ውስጥ ግማሽ ዋቁን ይወሰከው ጥሩ ምሳሌ አይደለም ለካለማ ምሳሌ ኤግዛምፕል አይደለም ለምን ደግሞ ነገር እሳቢውን የምትስማማበት ነገሮች አሉ ለምሳሌ ዲሞክራሲ ቆይ ዲሞክራሲ አለ አይደል ቆይ ቶ ካፒታሊዝም ዲሞክራሲ ትንሽ ሲስተም ካፒታሊዝም አለ ሶሻሊዝም አይደል ከካፒታሊዝም ሞስቶ ብዙ ነገር አለ አወራራቸው በተለይ ካፒታሊዝም መርጣ እኔ የኔ እሳቤ ገብቷል አይደል ይሄ ነገር ግን ካፒታሊዝም ግን አይሰራም ማለት ነው ነገር አለ ካፒታሊዝም ሙሉ መቀበል አይጠበቅም አንድ አንድ በቷላ ማከለ ልትሆን ትችላለህ እንትና አንድ ለምሳሌ ስህተት አይደለም አንተ ተረዳህ አንተ ስህተት አይደለም ማለት ግን እኔ ስህተት ነኝ ማለት አይደለም አይ ተረዳህ አይደለም ለነገርኩ ነው እሱ ነው የሁሉም ሰው ሊረዳው የሚገባው ነው በጣም ዋን እኔ ዋና መከራከርበት ነገር ዋና መከራከርበት ነገር እኔ ነኝ አንተ አንድ ሰው ዳኛ ነኝ አ ዳኛ ነኝ ካለ ምን ማድረግ ይችላል መፍረድ ይችላል ማለት ትክክል መፍረድ ካልቻለ ጥቆር ጋውን አድርጎ የሚቀመጥ ሰው ሆነ ዳኛ ነው እሱ ዳኛ ነኝ ስላል ነው ዳኛ አይደለም ግን ሲፈርድ ሊሳሳት ይችላል እሱ ነው ያለላ ያሳሳት እሱ ሰው አይባሪ ምላውን ሰለ አንኛ አንድ ሰው ዳኛ ነኝ አለ መፍረድ ግዴታው መፍረድ አቅሙ ነው መፍረድ የማይችል ሆነ ግን ዳኛ ነኝ ዳኛ ነው ይችላል ዳኛ ነው ብለህ መቀበል ይችላል ምክንያቱም የዳኛነት ስያሜ በውስጡ የሚይዘው ምን አለ ዴፊኒሽን አለ ከዛውስት የሆነ ነገር ካጎደለ ምን ሆነ አይችልም ዳኛ ሆነ አይችልም ስለዚህ ምን ሆነ ያለበት ይሰኝ መዳኘት አይደለም ምን ሆነ ለምሳሌ ዳኛ አይደለም ዳኛ ብለን አንጠራውም ማለት ስለዚህ ሌላ መጠሪያ ያስፈልጋል ስለዚህ ለምሳሌ ጋውን የሚያረጉት አቃቢው ግን ጋውን ያረጋል አይደለ ለጣበቀው ጋውን ያረጋል ዳኛው ጋውን ያረጋል ተመሳሳይ ልብስ ነው ያለው አን ዳኛ ግን ዳኛ የሚያስፈልገው ምንድነው ምን ማድረግ ይችላል ይፈርዳል ማፍረድም አይችልም ሰውዬ ዳኛ እንደው ትክክል ይሄ ማለት ለነገር ዴፊኒሽኑ የዳኛ ዴፊኒሽን ዳኛ ከመጠሪያ ስም ያን ስም ማንሰጠው ለምንድነው የጎደለ ነገር ስላለ ዳኛው ዳኛ ማለት ይሆንስ ያጎደላል ነገር አለ ማለት ልክ እንደዛው ላይ ምሳሌ አንድ ሰው ፌሚኒስትን ካለ ፌሚኒዝም የሚያሟላው ነገር ሁሉ ምን ማድረግ አለበት ማሟላት አለበት እሳቢ ከዛ ውስጥ አንዱን ካጎደለ ፌሚኒስት አይደለም ማለት ሌላ መጠሪያ ነው የሚያስፈልገው እሺ ፌሚኒዝም እንስ መቀበለው ብዙ ሳቢ ያለው ግን ፌሚኒስት አይደለም ይላችሁ እኮ ለነገሩ ከፌሚኒዝም ውስጥ ከሳቢ ውስጥ መጠመው ሰድ ተፈጥሮ አይደል ስለዚህ ራስ ሌብሉ አረግ ዴብሉ ያጣላል ሰው ይመስለዋል ነው ሰው ይመስለዋል ማጣለ ይመስለዋል እኔ እዚህ ምድር ላይ ነው ያጣላን የሚገባው ሌብሉ ስለዚህ በጣም ሌብሉ ምክንያቱም እንዴት ነው ለምሳሌ ፌሚኒዝም በጣም ብዙ መጥፎ ነገሮች አሉ። የብራቢያ ግብረ ሰዶማዊነት የመጀመሪያው ምን ይላል መሰለ እንደው እንዴት አድርጊላል ግን ይችላል ይነግሩቻል ቆይ ከዛ እንድጠይቀና እዛ እንድትፈርዳለሽ ሁሉም ሰው ገብቶ ማየት ይችላል ቤትን እንትን ፌሚኒዝም ስለ ለጀንደር ኢኳሊቲ ነው የሚፈልገው ይላል እሺ ግን ፌሚኒዝም ማለት ቃሉ ራሱ ነው ዲፊኒሽን ላይ ነው ቃይ ነው ነው ዲፊኒሽን ላይ ከዚህ በፊት አንብበን እዛ ጎግል ላይ ስለተነጋገርንበት ነው እዛ ጎግል የጎግሉን ነው ሁለቱ ሸል አላቀም የመራያን የለጠፉት ስለሆነ እነሱ የፈለጉት ሳይት ላይ ሄደን ዲፊኒሽን ፌሚኒዝም ማለት ለጀንደር ኢኳሊቲ ምናምን ይላል እና ጀንደር ማለት ምን ማለት በእኛ አይደል በእኛ አይደል በእነሱ ጀንደር ማለት ምን ማለት ነው በነገራችን ላይ ጀንደር ማለት በእነሱ ማለት በምዕራባውያን ለጀንደር ኢኳሊቲ ሲሉ ወንድ ሴትና ከዛ ነው የፈጠሩት ወንድና ሴት አለ መሃል ያለ የፈጠሯቸው በጣም ብዙ እንትኖች አሉ። ይሄ ሳብጀክት በጣም ሴንሲቲቭ ስለሆነ ለዛው ሰንገባ እዚህ ጋር ባጭር ምን ልል ይፈልጋል ስለዚህ ያን በሰረታዊ ሌብል ማለት ሌብል ጻቤ የሚጀምረው ከዛ ነው ያቺ ማለት ያጋሉ ዛሬ ነው ሴቪሊ ስትበደል ማለት ወንድም ሲበደል ማለት የሚያዝናናኝ ሰው አለ የሰው ፍጥረትም ማለት ማንም ምድር ላይ ያለ ነገር መንገድ ላይ ገና ቅድም እንደነገርከኝ ብዙ ጊዜ አዲስ ሲደረግም የምታየው ሲበደልም የምታየው ሴት ከዚህ በፊት ለሴት ሶሻል ሚዲያ ላይ ሰርታ ቲክታክ ላይ ሴት ልጅ ተበድላ ማከል ገብተሽ ጉጥ ወጥቶብ
አሁንም ነግረናል ተነክተን ቆይ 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 ዩኒ ቢቻርስ ካንት ኤክስፒሪንስ ራሱ አሁን ካወራው ምን ነው ሴቶች ሲበደሉ የሴቶች መበደል ልክ አይደለም ብለን መቆም እዝ ቆይ ቆመ ምን ነክተዋል ይሄ ያረከው ነገር ልክ አይደለም እንዴት ተነካፋለህ እንዴት ትመታታለህ ማለት እኮ የፌሚኒስት ሳቢ አይደል እሱ የሳውኛ ሳቢ ነው የትኛውም ሰው የሚያረጋግጥ ነው ሴት ስለሆነሽ ነው እኮ ፌሚኒስት ሆነሽ ነው ያ ተበደለች ና ለምሳሌ እኔ ፌሚኒስት ሆንኩ አይደለም እኔ አሁን የተናገርኩት ይሄን ብቻ ያልተናገርኩት በጣም ብዙ ጣጣዎች ደርሶብኛል ሴኔ ሴቶች መንገድ ላይ ጥቃት ሲደርስባቸው እህት አለኛ አናሽተለ እና ታረደ አር እህት ምን ማለት እናት ምን ማለት አንተ ሌቨሉን እና አይዲዮሎጂውን እና ምን ማለት ነው ስለ ሴቶች መፋለም ማለት ለምሳሌ ስለ ሴቶች ስለ ወንዶች መፋለም ስለ አዛውንቶች ስለ ህፃናት ምን ነው ስለ መብት ሁሉ መፋለም እኔን ለምሳሌ እኔ ስለ ሴቶች ስፋለም ስታልኝ ፌሚኒስት ስለሆንኩ አይደል አዎ ሰው ነው ሰው ስለሆንኩ ነው እንዴት ነው ሞብ ነው ፌሚኒዝም ሞብ ነው እና ምዕራባውያን ደግሞ አይኖ እኔ አሁን ሰዎች ከሀሳብ ብቻ ነው እኔ ደግሞ አለምን ለማጥፋት እንትን አለም የሰው ልጅ ለመቆጣጠር ሁሉ የተፈረረከ ስሪት ነው ፌሚኒዝምን ወደ ፈለከው ነገር ፕሮፓጋንዳ በጣም አቀማል እንደው ረጅም ማብራሪያ ፈልግልና ዞስ ዳንገባን ቸልዩና ቪዚ ዳይሬክት ግን ሪም ደረፊነት ይነገር ፌሚኒዝም ማለት አሁን ለምሳሌ አለምን መቆጣጠር ከፈለክ ሴቶችን ተቆጣጠር ዋንኝ ሙሳል ሴቶችን ለመቆጣጠር ደግሞ አሁን ለምሳሌ ኢትዮጵያ ውስጥ በ19 የደርግ ሲመጣ 60ዎቹ ላይ የነበረው ትውልድ የመጀመሪያ ያረገው ነገር በዳይና ከበዳይ መፍጠር ተረተኝ ንጉሳ ነገስቱ ሲበድላችሁ ነበር ለጻል እናውጣችሁ ነው በነጻነት በደል ደግሞ በትበደልም ባትበደልም በጣም ብዙ ተነገረ ቁጥር ይገባል እንደተበደል ሁሉ ነገር በደል ማለት ይችላል ኢትዮጵያ ውስጥ ይያናል አሁን ለምሳሌ እኔ የምናገረው ነገር በደል ሊሆን ይችላል ከነገ ተነጎዳ ዮናስ ይሄ ንግግር ነው ነገ ተነጎዳ ዮናስ የሞችን የበደለ ነበር ታውቆ እንደማስረጃ የሚቀርብ ንግግር እንደሚሆን አባል ያ ነው ፕሮፖጋንዳ ነገ አሁን ለምሳሌ ዛሬ ንግግር ማለት ነገ ግን በደል ንግግር ይላል ዛሬ በደል አካላዊ ጥቃት ነው ብለን ማለት እንከራከረው ነገ ደግሞ ፌሚኒዝም መቃወም ራሱ በደል ሳይ ቢዳብሮ ዛሬ ሊደርስ ይችላል ተረዳኝ እና ያ ፕሮፖጋንዳ ማለት ያ እድገታ የሚመጣውን ነገር ብዙ ሰው የተረዳ ይመስለኝ በጣም ብዙ ሴቶች ለዘው በጣም ብዙ ሴቶች የዋስ ነው ይመስለኝ አላቀም ለምን ማየት እንዳትፈልግ አይናቸውን ከፍቶ ያዩ በጣም ብዙ ሴቶች እንዳባቃሉ ዘይኑ ምን እንደምታን ደግሞ አለም ወሬት ይዳለች ቢሮን ያወቅ ካወቅ ምን እየተደረገ ነው ይላል ያንዳንዱ ነገር ማሰብ ከቻ እኔ የትኛው ነገር ኢትዮጵያ ሂሳቤ ላይ ቆሞ ተመስርቶ መሄድ አለበት መጠጋት መሸተም ያለበት የምራባን ጥንገኛ ሂሳቤ ያስፈልጋል ኢትዮጵያን ሂሳቤ ቆሞ መሄድ ይችላል ዲስ ስለማመን ማለት ስለዚህ ፌሚኒዝም ከሚለው ቃል ማለት ከእኔ ለቃል ክብር አለ አማርኛ ሞድሶ አረጋ አማርኛ ትርጉም ነው ቃል ራሱ ራሱ ያንዳንዱ ቃል ትርጉም ያለው ያን እንደም ቀደም ነገር ያለው ኢትዮጵያ ዝም ብሎ ምን ነገር አያረም ታዲያ ሃ ሲሉ ታ ተርጉማል ሲደው ይውራ ለሲባል ለምን ማለት ለድምጽ ብቻ አይደለም ድምጽን ብቻ አይደለም እና ምክንያታዊነት ያስፈልጋል አመክ ነው የሚባል ምክንያታዊነት ቀደም እንግሊዝኛ ቃሉ ሎጂ ሎጂ አረ አማርኛ ቃሉ አመክ ነው በአመክ ነው ሁሉ ነገር የምናደርገው ስለዚህ ለምን ፌሚኒስት አይደለም እና ለምን ፌሚኒስት ነኝ ብሎ ፌሚኒስት ነኝ ብሎ የሚናገሩ ሰዎች አንድ ጓደኛ ያልኳቸው ከዚህ ቤት ያው ስለምንከራከር ሞስት በግልጽ አማርኛም ስለሚዘልፉኝ ደጋግሞ ስለዘለፉኝ ማለት ግደለኝም አቁ ስለሆነ ማለት ግን ባለሞቅ የሚያረጉ ባለሞቅ ራሳቸውን ፌሚኒስት ነኝ የሚሉ ባለሞቅ ስል በእኔ ሂሳቤ ማለት ነው ሳያውቁም ማለት ሳያ ያውቃሉ የሚያረጉትን ጠንቅቆ ያውቃሉ ግን ያልተረዱት ነገር አለ ያብዬ ማስበው አለ አውቀው ደሞ አለ አውቀው
አቆስል አውቀው እንቅቀው አውቀው እንትን እንዴት ነው አለብሳለት ጋቢስ ተሸፋፍነክ ውስጥ እንታረጉ ስራ አለ አይደል እንደዚህ ምሽፈሸፈኛ ዘይ ነው የሚያረጉት ጠንቅቀቃል የሚሰሩት ያቃሉ መሸፈኛቸው ግን ፌሚኒስት ከዛ በኋላ ደግሞ በጣም ብዙ ደጋፊ አላቸው ብዙ ሰው ደግሞ የሴቶች መብት ሲባል ሴንሲቲቭ ስለዚህ የሴቶች መብት ነው የሴቶች መብት ነው እናስባለን ከዛ አንጻርና አሁን ግንጋ ወደ ቃሉ ነው ግንጋ ካልገባን ግን እንለፈው ቃሉ ከላይ እንለፈው አንድ ቀን ስፒከር ፌሚኒስት ጋር እዚህ ጋር ጊዜ በህይወት ውስጥ ያዳበርከው ልምዳል አይደል? ተውራስ ስዝማ በትንሽ ጊዜ ውስጥ ነው ዝርግፍ አለ ሰው ላይ የምታምረውና ብልጥ ሰው ከክርክር ይማራል ይያምናል። እኔ እንደዛ ማለት ሰው ስለማሸነፍ ስላልሆነ ማለት ነውና ማሸነፍ ማይፈልግ ፌሚኒስት ከነበረች እንግዲህ ማሸነፍ ይፈልግ ከማለት እኔ እዛ ጋር ዳኛውንና ማከራችሁ ማቃት ነው በጣም ቻሌንጅ የምታረጋግ እንዴ ደስ ባለ እንስታለች ግን ያው ምን ከራከራው ነው እናንተ እንድትከራከሩ ነው ስሙ ላይ ሳይሆን አሩ ስንከራከርም ሳቢው ላይ ስንከራከርም አብንከራከረው እንዴት መሰለ ስንከራከር አለምሳሌ እኔ ብዙ ጊዜ እንትን አንዱ ዘለ ዩኤስኤፍ ሚኒስትሪን ካለ ሊያስር እኔ ታያል ደረ ፌሚኒስታር ነው ማለት እኔ ፌሚኒስት ማለት እንደዚህ አይደለም እንደዚህ አይደለም እንደዚህስ ማለት ምን ማለት ነው ይያልኩኝ ነው መጠየቀው ያ አንተ ደግሞ ስም ይሰጣል አንተ ፌሚኒስት ደግሞ ይሏል ሳይክ ለምንድን ነው እንደዛ አይነት ጥላቻ ያለው? ምን ነገር የለም ከምራቢያን ቀይ በደንብ ልጠይቀና ብዙ ጥሩ ነገር አልወሰድንም። ኢትዮጵያዊ ሳቢው ወይ ፍላሶፊው ወይ ምናምኑ ኢትዮጵያዊ መሆን አለበት አንተ ልትቀበለው ብዙ የምትጠቀመው ሳቢው ከዛ ይመጣ ወደም ሳትወደም ሊሆን ይችላል ይገባኛል ግን ጥሩ ነገር ለምን የለውም ለደመደክ እላል እሺ መጠየቅ ያለብን ዋንኛ ነው ዓለም ወዴት ይሄድ መጀመር ወዴት እኛ ልጅ ምን አይነት ሰው ላይ ነው ከኛ የባሰ የተሻለ ጣፋንታቸው ማየት እንችላለን መጠየቅ ያለብን ጥያቄ እሱ መጀመሪያ ይሄን ከመለሳችን መነሻችን እሱ ነው አሁን ራሳችንን ማየት ምን አይነት ነው ስለዚህ የተወሰነ ነገር የተሻለ አንድ ነገር ደግሞ ከኛ የባሰ ይሄ ነው ያው እንደዚህ ያቀል ጠይቅ እሱ እነታው ነው አና እነታው ነው ስለ ካልም ሳይ ይሄ ምንም ሳንቲም እንደዚህ ብትወረወር ወደላይ ወይ ጎፋ ወይ ሰው ምን ይልቀ ተረዴ አሁን የመለስክልኝ ያለው መልስ በተወሰነ ነገር የተሻለ በተወሰነ ነገር ደግሞ የባሰ ማለት ወይ ወፈር ነው የሚሆነው ወይ ዘውድ ነው ያው ለታችን ፕሮጀክት ያደረግ ነው ማለት ነው ፊቸሩ ምን እንደሚመስል የሚያመዝ ነው እንግዲህ የሚያመዝ ነው በጣም ከባድ ነው ባንደያ ሳቢ ነው እየተወረወረው አችል ባንደያ ሳቢ ነው እየተወረ አሁን እንደ መልስ እንደምችል ለምን ደውለታ ቃል ይሆነ ወይ ሰው ወይ ወፈር ትክክል ጥሩ ነገር አለው መጥፎ ነገር አለው ከሚሉት ምድር ላይ የትኛው ነገር እንትን ነው የተሻለው የጥሩ ነው የሚለው ፕሮባቢሊቲ እሱ እሱ አቁ ነው ጋንታ ደስማ እኔ እንኳን የኛ ልጅና እንኳን የኛ ልጅና መስያው እንደው መጥተን ይሆነ ነገር ካላረገ እኛ እንኳን በመሸፍ ልሚያችን ላይ ማና በቃ ማናልሞ ነገር ይመጣል ማናልሞ ነገር ፈረደ አሁን ያለንበት ህይወት አላ አይደል ለምሳሌ ቀደም ተባብለን በጣም ብዙ ደስተኛ አይደለም ብለን አላ ነገር ከሉ ጋር ደግሞ ያኔ ያ ቀን ሲመጣ ሊመጣው ክንክዝ ይወጥ በጣም ብዙ በአሁን ኢትዮጵያ ይሸጣል በቃ ለአንድ የሚሸጥ ኢትዮጵያ ገበያ ላይ እንዳለው እንዴት ነው ሊቢያ ላይ ምናምን እንደ በብር እንደሚሸጥ ሊቢያ እንደ ስደተኞች ኢትዮጵያን ከሀገራቸው ወጣ ይሸጣሉ
ማህበራዊ ሚዲያ የሚያይ ሰው ሁሉ የሚያውቀው ይመስለኛል። ኤርትራ ይሸጣል ገበያ፣ እንደውም በጣም ርካሽ ናቸው። $600 ምናምን ይሸጣሉ። የሚሸጡት ለምንድን ነው? እነሱ አላማቸው ህይወታቸውን መቀየር አውሮፓ መግባት ነው። ሲወጡ ደላሎች ምናምን ይዟቸዋል። ከፈለጉ ሴቶቹን ለሴተኛ አዳሪነት፣ ወንዶቹን ለአንዳንዶቹ ባሪያውን ያገለግላሉ፣ አንዳንዶቹ ደግሞ ኩላሊት ምናምን ይበለታሉ። በጣም ብዙ ነገር ነው የሚሉት። ማሰቡ ራሱ ይከብዳል። ትርዴ ኢትዮጵያ ይሸጣሉ። አሁን ግን ኢትዮጵያ እየተሸጡ ያሉት ከንትን ከሀገራቸው ከወጡ በኋላ ከመሬታቸው ከወጡ በኋላ ነገ ከነገ ወዲያ በእኛ እድሜ አላቅ እኔ ሳልሞት አየዋለሁ ብዬ የማስበው ነው። ሳልሞት ኢትዮጵያን ኢትዮጵያ ውስጥ ይሸጣሉ። ህግ አሁን ለምሳሌ አሁን የሚመለከተው አካል የሆነ ነገር ያርግ እያልን ዝም የምንለው ነገር አለ። በጣም ብዙ ነገሮች ስህተት እንደሆኑ እያወቀ ረ የሚመለከተው አካል እና ያኔም ሰዎች እየተሸጡ የሚመለከተው አካል የሆነ ነገር ለምን አያደርግም የምንባባል ህዝቦች እንደምን ናምናል አይኖ እኔ በጣም ብዙ ሰው ጨለምተኛ ብሎ ሊያስብ ይችላል። አልጀመረም መከሩ። ተርኒንግ ፖይንቱ መጥቶ የሆነ ነገር ካልተቀየረ በስተቀር አልጀመረም። እንዴት ነው የቆርቆሮ ምግብ ከላይ ሲብል ከስር እያቅለሸለሸት እያስጠላ ይመጣል። ከላይ ገና አሁን ከላዩ ላይ እና የላይኛው ነው ይሄን ያላቅለሸለሸት። እየወረድን በመጣን ቁጥር መከሩ ይመጣል ብዬ አምናለሁ። እኔ የማየው ያንን የምታየው ግን ከምን አንጻር ነው? ምንድን ጠንቋች ነው ግን ዝም ብለህ ተነስተህ ነው የምታየው? ምን ማለት ነው? መናገር የፈለገ ሰው ወደ እስከምንድን ነው መባል አለን? ዝም ብለህ ካልተናገር እኔ ጠንቋይ አይደለም። ጠንቋይ አልቀለም የሚሆን ነገር ተሰጥኦ ስላለኝ አይኔ ጨፍኝ የማይፈው ሰው ስለሆን ማለት ነው። እንዴት ነው ማኗል አለ አለ የአንድን የተሰራበት ማኗል ማኗል ተሰጥቶ ማኗሉን አንብበን እንዴት እንደሚሰራ ብታቅ ጠንቋይ አትባል። አሁን ምድር ላይ እየሆነ ያለው ነገር ማኗል እጃችን ላይ ገብቷል። ሁላችን ምንም አደባባይ ያለ ሀቅ ነው። አሁን ሶሻል ሚዲያው ከመጣ በኋላ አይተውኩን ሰዎች በሶሻል ሚዲያ መዋሸት ብር እንደሚያስገኝ ያውቃሉ። ብሩ መዋሸት ኖር ነው አይደል? አሁን ግን በጣም ብዙ የዋሸ ብዙ ብር ያገኛል። በጣም በጥቂት ጊዜ ውስጥ ነው። እኔ አሁን 2 ዓመት ያደረገ ሶሻል ሚዲያ ላይ ተመጥቶ ካየሁት በ2 ዓመት ውስጥ በደንብ የታዘብኩት ነገር እንግዲህ ይሄን ካወቅኩኝ መዋሸት የሚያ ያስከፍላል ማለት የጀመርኩት 2 ዓመት ውስጥ ለቱ በጣም በኃይለኛው የሚከፈል ደግሞ ውሸት እንደሆነ ማለት ነው። በጣም መጥፎ ሰው በሆንክ ቁጥር በጣም ብዙ ሰው የሚከተል የሚያደምጥ ስለአንተ የሚያወራቱ ነ ሪዋርድ ክፍያ እየጨመረ ይመጣል። ማህበረሰቡ የሚከፍል ክፍያ አንዳንዱ ያከብራል። ከመልካም ስራ ና አለ ከሚመነጨው ካረካቸው መጥፎ ነገሮች የሚመነጨው ይህ ማለት የማህበረሰቡ ስሪት እየተቀየረ እየሄደ ነው ማለት ነው። እንግዲህ እኔ ሶሻል ሚዲያ ላይ ከመምጣት ሄደች መዋሸት ዋጋ እንደሚያስከፍል አውቃለሁ። ዋጋ ያስከፍል ውሸትን እንድትወልድ ያደርጋል። ውሸት ምንድነው? የማያልቅ ገደል ወርደ ማጨርሰው አንድ የእውነቱን ተናግረ ካፍረር እስካልወጣበት ድረስ እሱን ውሸት ባካፕ አድርገህ ለማቆም እንዳይወቅ ሌላ ውሸት መደረብ አለ። ስለዚህ ከዛ በኋላ አንተ አንዴ እዛ ውስጥ የገባ በኋላ አቆም በቃ። እንደዛ ተፈጥሮ ስለሆነ ይሄ ሀቅ ስለሆነ ሁላችን የምናደርገው ስለሆነ አሁን እየሆነ ያለው ያ ሰዎች ኤግዚስት እያደረጉ ያሉት በውሸት ሆነ ነገ ከነገ ወዲያ ይሄ ውሸት ምን ይዞ እንደሚመጣ እኔ ጠንቅቄ አውቃለሁ። አሁን ቲክቶክ ላይ ይታይልኛል ተብሎ ማህበራዊ ሚዲያ ላይ ይታይልኛል ተብሎ ለመታየት ሰው ያን ብር ያስገኛል አያስገኝም አላውቅም። እኔ ቲክቶክ ምንም ነገር አግኝቼ ስለማላውቅ ማለት ነው። ሰዎች ብር ያስገኛል ምናምን ይላሉ አይደለ? እኔ አላውቅም። እኔ ሲያገኘም ሰው ስለማላውቅ ሲከፈለው አይቼ ስለማላውቅ እኔም ተከፍሎኝ ስለማላውቅ ከዛም ደግሞ ብር ምንጠሰው ስላሉ እንጂ አላውቅም። ግን ብር ያስገኛል አሉ መሰል እና ደግሞ ይወራል አለ። ስለዚህ ሰው ብዙ በታየልኝ ብዙ እንትን ባዘጥጥር አገኛለሁ ብሎ የሚያስበውን ነገር ለማግኘት በጣም ብዙ እንደው መዘርዘር እንችል ይሆናል። በጣም ብዙ ብዙ የማይረቡ ነገሮች እናያለን። ዝም ብሎ እንዴት ነው ከሰደበኝ ይልቅ የነገረኝ ይመራል። እና ደግሞ መናገሩ ደግሞ ሌላ ሰው ይሉ እንዳያቸው ያደርጋል ብዬ እያሰብኩ እንጂ ፕሮሞሽን እንዳይሆን ነው ዋጋ እየከፈለ ይሄንን ቁጭ ብሎ ደምሮ ይሄን አይቶ እድገቱን እያየ እየታዘበ
ነገ ከነገ ወዲያ እንደዚህ ይመጣል ብሎ መገመት የማይችል ሰው ካለ ማለት ነው የዋህ። እሺ እዚህ ጋር ደግሞ ምን ይላል መሰለኝ ያው ቤታችንን የምናወራው ቤታችን መጥፎ ነው አየኸው ጥሩ ሳይድ ግን አላየኸው ቴክኖሎጂ ያመጣውን ሶሻል ሚዲያ ያመጣውን ወሸት እንደሚከፈልና አከዳችን ጥሩ እንዳልሆነ ነገርከኝ። እኔ ደግሞ በሌላ ሳይድ አሁን ምን ይኖርበት ወይ ወደፊት ምን ይኖርበት ቴክኖሎጂ ያመጣቸው ጥሩ ነገሮች አሉ። ይህንንም ፖድካስት ያዘጋጀ ነው አንተም ያወቅኩ በሶሻል ሚዲያ ነው ጥቅም ነው ማለት ነው አይዲያን ስፕሬድ እያደረክ ነው በሰው እያካፈልክ ነው። ሁለተኛ ጥሩ ሳይድ ለምን ለማየት ሞክር። ለምሳሌ ትንሽ ፖዚቲቭ ደግሞ ማለት ነው ወደኋላ ሄደክ ለምሳሌ የዛሬ 100 ዓመት የነገስታቱን በጣም እንደምትወድ ነግረኛል። በዛ ጊዜ ያልነበረ አሁን ያሉ ብዙ አሪፍ ነገሮች አሉ። ለምሳሌ የትምህርት እድል ሊሆን ይችላል፣ ውሃ ሊሆን ይችላል፣ መብራት ሊሆን ይችላል፣ ቆይ ቴክኖሎጂ ሊሆን ይችላል፣ ሊያስቅ ይችላል። አንተ በጣም ኔጌቲቭ እንዳሳቀኝና ማለት ነው ገብቷል። ልጨርስና የሰው ልጅ እንዴት አድቫንስድ እያደረገና ጥሩ ነገር ውስጥ አለው የሚለው ነገር ማየት አልፈለግም። ኔጌቲቭ ነው ማየት ይፈልጋል። ገብቷል። ለምን አሁን ይሄ በቁጥር በደንብ እንደውም የሆነ ፋክትፉልነስ የሚል መጽሐፍ ላይ በደንብ ሪሰርች የሆነ እንትን ያ የዌስተርን ነው አልሰማሁም ብትል ይችላል፣ ግን ሪሰርች የሆነ ነገር ነው እያወራን ያለሁት። የሰው ልጅ ኢትዮጵያ ውስጥ ራሱ ብታይ ማለት ነው የትምህርት ጥራት ቀንሷል ብትል ይችላል፣ ግን የትምህርት እድል ደግሞ ብዙ ሰው አግኝቷል። ውሃ የውሃ አክሰስ ብዙ ሰው አግኝቷል፣ የመብራት አክሰስ ብዙ ሰው አግኝቷል፣ የቴክኖሎጂ አክሰስ ብዙ ሰው አግኝቷል፣ የህክምና አክሰስ ብዙ ሰው አግኝቷል። በፊት ያልነበሩ ነገሮች ነው እየነገርኩ ያለሁት። የሰው ልጅ ረዘም ያለ እድሜ መኖር ጀምሯል። ያው ሜዲኬሽን እና ህክምና ስራ አለ ብቻ ረዝሟል። አሁን የዛሬ 200 ዓመት ብትሄድ ወደኋላ እኮ አይበል እንትኑ እንደዚህ አትይ እንደ እብድ ያየኝ። ህክምና አለ ማለት ቴክኖሎጂ አለ ማለት የፋርማሲ የድራግ አክሰስ አለ ማለት ረጅም ዓመት ትኖራለህ ማለት ነው። ለምሳሌ አንቲባዮቲክ አተል የምትሞተውን በፊት ከሆነ አሁን አግኝተህ ሞር ትኖራለህ ማለት ለማለት ፈልጌ ብቻ እነዚህ ነገሮች ለምን ለማይታል አላሰብክም? ለምን ኔጌቲቭ ብቻ አሁን የጠየቅኝን ጥያቄ ጥቃል ሊስት አድርገን አንዱን ስጨርስ አንደኛውን አንሳልኝ። ትምህርት አክሰስ እድል ደጋግሜ ተናግሬዋለሁ። ለምሳሌ እኔ አቅምና ስልጣኑ ቢኖረኝ አያርግባችሁምና በአንዴ ቆርጦ ማስቀረት ይከብዳል እንጂ ትምህርት ስርዓት ማቆም ያለበት የትምህርት ስርዓት አሁን የተደረገ ትምህርት ማቆም አለበት። አሁን ትምህርት ማጠቃለ አሁን ለምሳሌ ትምህርት ጋር መታሸን የሚያለበት ለምን የተባሉ ስርዓት አሁን አልሰራም ባለው የትምህርት ፍልስፍና ሆኖ ከሆነ መታሸን የሚያለበት ኢትዮጵያ ውስጥ ነው አለበት። እኔ ስለ ዓለም ግደት ጥኝ ምን ይታገራል ግን ተርጉሞ ዓለም ላይ ብለህ ተርጉሞ ስናገር እንደዛ ብላ ነው ትምህርት ነው። አንድ ላይ እራሱ ትምህርት አለ ታዲያ ትምህርት ይባላል አይደል? አሁን መማር የሚባል ነገር አለ እና አሁን ላይ አሜሪካ ተማር ከዚህ ተማር የትም ተማር ተርደ አሁን ላይ ያሉ ትምህርት የሚባለው ነገር የባርነት ማስቀጠያ ነው። ተርደ የባርነት ኮንስታንት እንዲሄድ እና አቋርጥ የባረሰብ ላይ እንዲሁ ከዚህም ተናግረዋል። አለማችን ላይ የነበረው የባርነት ስርዓት አልተቋጭም። አሁን ታዲያ ባሮች ነፃ ወጥተው በተለይ ይሄ ነገር በጣም አተኩሮ የሚሰሩት አፍሪካ እና ኢትዮጵያ ባርነቱ የተቀላቀለቱ ከረፈደ ከሰንሰለቱ ውጭ ኢትዮጵያ የተቀላቀለች ለምሳሌ ሙሉ አፍሪካ ማለት ይቻላል ቀኝ ግዛት ተገዝቷል አይደል? የሰንሰለት ባርነቱን ያውቃል። ምዕራባውያን መጀመሪያ ለባርነት ሲመጡ ምንድን ላይ ያደርጉ የሚመጡት ጉልበት ያለው ሰው ፍለጋና ሀብት ንብረት ፍለጋ ነው። ባህር ተሻግረው ጥቁሮች ነጮቹ ምድር ላይ የኖሩት የሄዱት ተመርጦ አይደል? በጣም ሰው ጠምሾ እርሻው እንዲሰራ ምናምን ያኔ ሰው ነው የሚያስፈልገው ነገሮችን ለማድረግ። ስለዚህ እነዛ ባህሪዎች ተይዘው ሄዱ። ያን ሀቅ ነው። ለምን ሰው ለምን እንደሚያየው አልገባኝ። ሀቅ ነው። ሄዱና ከዛ በኋላ ምንድን ነው የመጣው? ባለመቼ ኢንዱስትሪ አብዮት ነው የመጣው። የኢንዱስትሪ አብዮት ሲመጣ ባሪያ ማሽን የሚያንቀሳቅስ ነው መሆን ያለበት እንጂ ለምሳሌ አንድ ትራክተር አለ መጥቶ ሙሉ እርሻውን ማጨድ ይችላል። ትራክተር የሚነዳ ባሪያ ነው እንጂ የሚያስፈልገው ማጨድ ይዞ የሚያርስ ባሪያ ያስፈልጋል።
አያስፈልግም። ትራክተሩ ይበላሻል አይደል? ትራክተሩን የሚጠግን ባሪያ ይፈልጋል አያስፈልግም። ትራክተር የሚመረተው የት ነው? ፋብሪካ ውስጥ ነው የሚመረተው አይደል? ትራክተር የሚያመርት ባሪያ ያስፈልጋል አያስፈልግም? ያስፈልጋል። ስለዚህ ይሄ ምንም ቢሆን ምንም የተንሰለት ባሪያ አያስፈልግም። ከዛ በኋላ ነፃ ወጥቷል ባሉ ይመጣ በየትኛው የትኛው ታሪክ አጋጣሚ ላይ እንደሆነ አላውቅም። ይሄ ጋር ነፃ ወጡ እንደሚባል ባር አላውጡ ምንድን ያደረጉት የባሪያ አደረች ሽፍትን ያደረጉት። ስለዚህ ያለው አማራጭ ባሪያዎችን ማሰልጠን ነው። ይህን እንዲሰሩ ይህን እንዲያደርጉ አናርኪ አይደለ እንዳለ ፒራሚድ አይደለ ከላይ ያሉት ይህን ከስር ያሉት ይህን ማድረግ አለባቸው። ከላይ ያሉት ተስማምቷቸው የሚኖሩ ስለዚህ የመጀመሪያው አማራጭ ክላስ ይፈጠራል። የታወቀ ነው የቤት ውስጥ ባሪያ ውጭ ባሪያ አለ። ከዛ በኋላ ማሽኑ ኦፕሬት የሚያደርግ ከዚህ ባሪያን ይዘህ ሂደህ አሜሪካ አስተምረህ ማሽን ሰሪ አታደርገው። በጣም ቀላሉ ነገር ትምህርት ቤት ከፍተህለት ከዛ ውስጥ እያወዳደርግ ሻል ያለውን እስከ ናሳ ድረስ ለባርነት መውሰድ፣ ሻል ያላለውን ደግሞ ናሳ ያለው ሰውዬ እነሱ የሚያገለግሉት ማድረግ፣ ከዛ በኋላ እያደረግ ማስቀመጥ ነው። ይሄ ሀቅ ነው። እኔ አሁን ለምሳሌ አደባባይ እንደማየት ነው ማለት ትረጠት እንዲህ ቁጭ ብሎ የምታየው ነገር አላለ እና ሰዎች የቀጠለ ባርነት ሆኖ እያለ ትምህርት ስርዓት ምናምን ብለህ ስለ ትምህርት ስርዓት እንዴት ትነጋገራለህ? የኢትዮጵያ ትምህርት ስርዓት በነገራችን ላይ የሱ አልነበረ። እኛ ፍደን የተቀላቀልነው እንግዲህ ሚሊት ጊዜ ላይ የሚጀምረ ኢትዮጵያ ትምህርት ስርዓት መዛምት ዓመት አይደል የሚጀምረ ትምህርት ዘመናዊ ትምህርት። ከዛ በኋላ አላማው እናውቃለን፣ ኢትዮጵያን ደንግጠው ነው የምዕራባውያን እውቀት ማወቅ የፈለጉት። ምክንያቱም ይዘዋቸው የመጡት መሳሪያዎች ኃይለኛ ስለሆኑና ውጊያቸው በጣም ሰው ለመግደል ያላቸው መሳሪያ በጣም ብዙ ስለሆነ ኢትዮጵያን ደንግጠው ነው ይህንማ ማወቅ አለብን ተብሎ ነው የምዕራባውያን እውቀት የተፈለገበት ዋነኛ ምክንያት። ኢትዮጵያ ውስጥ መድኃኒት ጠፍቶ፣ ኢትዮጵያ ውስጥ እርሻ ጠፍቶ፣ እንዴት እንደሚታረስ ጠፍቶ፣ ኢትዮጵያ ውስጥ ቢሆን የጎደለ ነገር ኑሮ አይደለም። አሁን ላይ ማናመርታቸውን ነገሮች ድሮ ይመረት ነው። ሀመር ብራንድ የሚባል ድርጅት ተቃለ የብራንድ ነው ስለ ድርጅት አንዴ ሳስተዋውቀው ምናምን ነበር እዛ። አሁን እኔ ቅርጻ አይደለም ሰራው። ድሮ በወርቅ የተለበጡ መጽሐፍት ይሰሩ ነበር። ካስ ሰራሩ ከመቶ ምናምን ዓመት በኋላ ነው መልሰን ይሰራሉ። ለቤተ ክርስቲያን የሰጠን የብራና መጽሐፍ እሱን ለማወቅ እኛ የፈጀብን መከራ እንዴት ይሰራል የሚለውን ለማወቅ በጣም ውስብስብ። አሁን በጣም ብዙ ሰው ያው በጣም ታሪክ ነው። እኛ በፎቶ ማስረጃ ያለን እና እኛም ደግሞ ማድረግ ስንሞክር ያሳካ ነው። በጣም ብዙ እንዴት ነው አሁን እንዴት ነው የጎደላቸው ህዝቦች አልነበሩ የቀርቡነቱ ምናምን። ግን ዘመናዊ ትምህርቱ ሲመጣ ዘመናዊ ትምህርቱ የሚያመርተው ባሪያ ነው ባሪያን እንጂ ከባሪያ ውጭ ምንም አያመርትም። ስለዚህ በኢትዮጵያ ታሪክ ውስጥ ብዙ ሰው እንደዚህ ሊሆን ይችላል ግራፍ እና የሚያስቀምጠው ሌላ ግራፍ። እኔ ግን የኢትዮጵያ ታሪክ እንደዚህ ነው እየወረደ ይመጣል በዘመን የትምህርት አሁን እግዚአብሔር ይመስገን ከዚህ በላይ መውረድ የምንችል አይመስለኝም። ዘመናዊ ትምህርት አንደኛው ከተካፈልከው ሰው ውስጥ ነው ብዬ አምናለሁ። በትክክል የጠቀመ ነገር የለም። ዘመናዊ ትምህርት የማይጠቅም እንደሆነ እንድረዳ አሉ አልጠቀመ እኔ አሁን ደብረ ብርሃን ዩኒቨርሲቲ መካኒካል ነበር ተመድቤ የነበረው። ሁለተኛ ዓመት ላይ ምጥዬ መጡት። ከዛ አዲስ አበባ ዩኒቨርሲቲ አለ ፋይን አርት ገብቼ ነበር። በአንዱ ዓመት ነው ምጥዬ ወጡት። ከዛ በኋላ ተፈሪ መኮንን ገባው። ስወጣ ምንም ወረቀት ይዘሉት ጥይላቸው ነው ወጡት። ልክ ምስሉ ሲያልቅ ወጣው ነው ወደ ቤት የመጡት። ማንበብና መጻፍ በትምህርት ነው የሚገኘው አይደል? ዘመናዊ ትምህርት ከመኖሩ በፊት ኢትዮጵያ ውስጥ ማንበብና መጻፍ ይሰጣል። እኔ እያወራለሁ ስለ ዘመናዊ ትምህርት ፍልስፍና ነው። ተረዳኝ። ዘመናዊ ማንበብና መጻፍ ይሰጣል። ዘመናዊ ትምህርት ጋር የሚያገናኘው ነገር አይደለም። ብድም ካሉሳቴ ካላነበብክ አትረዳም ምንም ነገር። ማንበብና መጻፍ መቻል ማለት የሰው ልጅ ሰው ልጅ መሰረታዊ ነገር መነጋገር እንደመቻል የጻፈል ሰውዬ እኮ ዘመናዊ ትምህርት ቤት ነው
መጻፉን ይጻፍ ይጻፉን አንተማክበትን እነሱ እሱ ማን ነው እሱ ማለት ነው እሱ ማለት የባርነት እንትን አለሰኔ ሀሁን የፈጠረው ሰው ለምን የትምርት ይተማራል ያቀን አሁን ምን እናወራበትን አማርኛ የፈጠሩት ምን ንግባባበት ዘመን የትምርት ጋር ምን ያገራኝ አንድ ነገር ይበል ዘመን የትምርት ምን ነው ከምዕራባን ኳሪኩለም ተቀርጾ የመጣ ማለት ነው ትክክለኛ ተምካም ዘመን የትምርት ማለት በዘመኑ ውስጥ አሁን ያለ ትምርት ማለት ሳይሆን ገሊ ሰውት ግር እንዳይሰኝ ማለት ዘመን የትምርት ማለት ምዕራባን በእነሱ የትምርት ስርዓት አለ አይደል የኛ የትምርት ስርዓት ተለ የነሱ የጀመረንበት ጊዜ ማለት ነው ሙሉ ለሙሉ የጀመረው ባይለስላስ የጀመረው ነው ፋይለስላስ ሙሉ ለሙሉ ማለት ሳይሆን በጣም መስፋት የጀመረው ማለት ነው ያደገ የመጣው አሁን ያወራ ነው ስፔሲፋይ ያደርኩኝ ያለው እሱ ስለዚህ ከዛ በኋላ የነበሩ ቁጥቶች አሉ ለምሳሌ ሐኪሞች ነበሩ ትብብት ህክምና ሊሆን ይችላል ቴክኖሎጂ ሊሆን ይችላል አሁን እየተጠቀምክበትና እንደዚህ ኢንፎርሜሽን ዲስትሪቢዩት ያደረክበት አፕሊኬሽን ለምሳሌ ቲክቶክ ሊሆን ይችላል ወሬቨር ከፈራን እዛ ላይ ተምሩ ኮደር የሆነ ሰው ተምሩ ከቷል አይደል ቆይ በጣም በብዛት ኢንጂነሩን ብታየው ምን መጥቀስ እንደ ትምህርት እንደውም አስፈላጊ ነገር አለ እኮ ባሪ አይደል እንዴት አይደል ነገር እኮ አሁን ለምሳሌ የሌቭል ልዩነት እንጂ እኔ አሁን የትኛውም ሰው የትም ምንም እንደምትጠቀምለው ባሪ አይደል ከባርነት ያመለጠ አንድ ሰው እስቲ አሁን ባሪ አይደለም ብሎ የሚመጣ እዚህ ምድር ላይ ይምጣ የለም እንዴት እንዴት አሁን ኮምፒውተር ፕሮግራም የሚያደርገው ሰውዬ ማለት ነው የባር አሁን ለምሳሌ ድሮን ባሪያ በጣም ብዙ ዘርፍ አለው አይደል ከብት የሚጠብቅ ባሪያ አለ አይደል ከዛ በኋላ ሳር የሚያጭድ ባሪያ በሁለቱ ባሪያዎች ማለትና ቤት ውስጥ ደግሞ የቤት ውስጥ ባሪያ አለ አይደል እሱ ሱፍ አድርጎ ምናምን ሰውዬው የሚመስለው ምናምን የሚቆጣጠረው ባሪያዎችን የቤት ባሪያ የሚባለው የቤት ባሪያ አለ በሶስቱ ባሪያዎች ማለት ልዩነት ማውጣት አንደኛው ባሪያ አይደለም ማለት ይችላል አችልም የተለያዩ የቤት ውስጥ አሉ የሃውስ እንትን የሚሏቸው እንትን ደግሞ የፊልድ ደግሞ ስለቦች አሉ ሌላ የፈለግኩት ለምሳሌ እኔ ኮዲንግ ተማርኩኝ ሶፍትዌር ዴቨሎፕ ማድረግ ጀመርኩኝ ሰው ቀጠርኩ ሶፍትዌር ለእኔም ዴቨሎፕ የሚያደርጉልኝ እኔ ኢንዲፔንደንት ነው ገብቶሃል አይደለ ካምፕኒ ከዛ ስራዬ ምንድን ነው የሰሩልኝን ይሸጣል እክቢ አፕሊኬሽን እክቢ ሶፍትዌር ከሰፋር ገየዋ እና ሲስተሙ ማገልገል ነው ባርነት ማለት አሁን ሳይ ኢንዲቪጁዋሊ ድሮ የነበረ ባርነት ግን የሚለው ትንሽ አንተን አላለም ቃሉ እንዴት ነው ሀቅ እኮ ነው እኔ እሺ ምን ልታመጣልኝ ትችላለህ አሁን ሳይ ሲስተሙ የባርነት ስርዓት ነው አሁን ለምሳሌ የቤት ውስጥ ባሪያ አንጻራዊ የደላው ታቃል ድሮ የሚበላው ባሰልዩ የሚበላው ምግብ ነው የሚበላው ይከራረባል ጸባይ የሚለብሰው እንትን ነው የመግረፍም ስልጣን አለው ታችኞቹም ባሪያዎች አይደል ግን ወጣም ቀረ ምንድን ያን ተረዳኝ ካሉ ሰዴ አንተ የካምፓኒ ባለቤት ሙክ ተረዳኝ በስልክ 1 ሚሊዮን ባሪያም ይኖርክ ስለዚህ ቆይ ባሪያ ያረጋል ትምህርት ምርማር ባሪያ ያረጋል የሚለው ነገር ትምህርትን ለማጥፋት ለማሽን ደረጃ ያነሳል ይሁን አይደል ለነገርኩ ስለዚህ ነው ምልክ አሁን ሰዴ የዘመን የትምህርት ምንድነው ነገር ባሪያ ማሰልጠኛ ተቋም ነው ተረዳኝ ለአንተ አንተ ትምህርት ቤት ተገብቶ ብትማር ማለት አንተ ለራስህ ሊመስል ይችላል እኔ ተምሬ ይሄን አገኛለሁ ትላለህ የባርነት እድገቶችህ ማለፍ ትፈልጋለህ ከታችኛው ባርነት አንድ ሌቭል አንድ ሌቭል ይወጣል ነው በትምህርት ምትወጣው የመዘኑ አሁን ይሄን ማገልገል ይችላል አሁንማ ጭራሽ ናሳ ይመጣል እኛ ጋር ያገልግል ምናምን አሜሪካ መጥቶ እኛ ያገልግል ምናምን ትባላለህ ትልቁ አሜሪካ ስለሆነ ምሳሌ ይሄ የባርነት ሌቭል ማሻሻያ ነው ለባሪያውማ እውነት ነው እንዴ የቤት ውስጥ ባሪያ እኮ የደላው ነው እንዴት ብሎ ይከራከራል እንጂ እኮ ባሪ አይደለም ሊልሉ ይችላል ባርነት ኤግዚስት አያደርግም ብሎ ራሱ ሊከራከር ይችላል ምክንያቱም ባርነትን በደንብ የሚቀምሰው ያ ፊልድ ላይ ያለው መከረው ይበል ተረዳይ ያን ሁሉ ነገር የተዘጋበት እንዲራባ ራሱ እንዴ ነው ለምሳሌ ስለፈለገ ብቻ የማይወልደው ባሪያን ስለፈለገ ብቻ አሁን ለምሳሌ የድሮ ስራ ለምሳሌ ስለፈለገ እንኳን አይወልድ ከፈለገ ለዝርያ ተብሎ አይደል እንደፈየርኩ እንደዳቀባት ይነበር እነዛ የተከለከለው ሁሉ ነገር ያጣው ባሪያ ነው እኔ ባሪያ ልኝ ነው ማለት ነው የላይኛው ባሪያማ አስፈጻሚ ነው የቤት ውስጥ ባሪያ ነው ስለዚህ ግደተጦም የነጀመረው ትምርትን እዚህ ላይ እናቆም በጣም ብዙ ስለሆነ ያው ብዙ ስለሆነ የሌላ ሳቢ ያስገደማ በጣም እንዳናሰፈው አጣራለሁ የተሻሉ ነገሮች የዛሬ 200 አመት 500 አመት 300 አመት ፍቴሩ በኋላ progress ያደግን የመጣንባቸው ነገሮች ነው የነበረው ትምርት ኦኬ አስፈልግም ማለት እሺ እንስማማና ለመስማማት ሀሳቡን የውሃ የመብራት
ولكن يجب ان يكون هناك من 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 يكون هنا
መሰገናለሁ ብለ ይሁን ነገር ሰጣለ ያ ነበር ኢትዮጵያ ህክምና ስርዓት የፍላጎት ሰዎች አሁን ድረስ በጣም ብዙ ቻታሉና እኔ ላይ አሁን የባላ ፊም ጭላስ ቀይም የባላ ፊም ነኝና ብር ፈርና መላዝ ዘር ሲለ አይደለም አንተ የፈረንጃ ፊም ነህ ዝም ብለህ ስም ነኝ አስቆኝ ስራቸው እንደዛ ነው ማለት ነው እኔ ማቆ በጣም ብዙ የህክምና ሰዎች ሲያማቀ የባላ ፊም የሚያረጉት እንደዛ ነው ተጠቀማል መድኃኒት ሰጧል ቅጠል ነው ተጠቀማል ትድናል ከዚህ ነው ነገር ታደርጋለህ ህክምና ብር ቢዝነስ አይደል ማህበረሰብ ነገር መጀመሪያ እኛ አይደለም ፍልስፍና ማህበረሰብ ማገልገል ስለሆነ ስለዚህ አሁን ሰዎች ሊዱ ይችላሉ አሁን ኮኦፕሬሽን ይደረጋል ምናምን ምናምን ይሁን አንድ ቪዲዮ አለ ምናልባት አይታችሁ ኢትዮጵያ ላይ ቀዶ ህክምና ለዞን ብሬን ሰርጀሪ የተደረገ ነበር አፍሪካ ውስጥ ምናልባት ኢንስቲትዩቱ ላይ ለመጫን ሞክራለሁ ሰውየው በህይወት እያለ ነው የኢትዮጵያ ቪዲዮውን የማን ቪዲዮ አላውቅም እርግጠኛ አይደለሁም ይራብ የድሮ ቪዲዮ እና ሰውየው በህይወት አሁን ብሬን ሰርጀሪ ሲደረግ ሰውየው ነቅቶ ነው ብሬን ሰርጀሪ የሚደረግ እንትን አይደለም እንደዚህ መብራት በርቶበት ምናምን አይደለም አንድ ሐኪሞች ምናምን አንተ መጥፎ ነገር የምታወራው ምናምን ይዙ ይችላል ከህክምና ከምድር የህክምና ስርዓትና አንተ ስላለ ግን ገብታችሁ እዩት ተረዳይ ብሬን ሰርጀሪ የሚደረግ ነበረ ገብተህ አሁን ዩቲዩብ ላይ አፍሪካን ብሬን ሰርጀሪ ብቻ ከዛ ላይ ተገናኘ ነገር ሰርች ቢለው ያደረጉ ሰዎች ያገኙታል ያን ቪዲዮ ያን ተቀርጾ መራለን ቀርጾ ስላስቀመጡት ከዛ የረቀቁ ህክምናዎች ይደረጉ ነበር ያ ማለት አፍሪካ ውስጥ ካሜራ ገብቶ በብላክ ኤንድ ዋይት ጊዜ መቀረጥ የጀመረ ሰዓትና ሰዎች ቀርጾ ያስቀሩት ቪዲዮ ተረደ አሁን ላይ ግን ያንንም ያደርግ የለም እኔ አሁን ላይ ማንንም አምኖ ጥቁር አንበሳ ብሬን ሰርጀሪ መደረግ እንኳን አይደለም በጣም ብዙ ያመነታ ስለዚህ የተሻለ ህክምና መጥቷል ብትለኝ ማለት ነው ይሄ ያየሁን ነው ያው ቴክኖሎጂ እና ሳይንስ ያመጣው ያወቅናቸው ነገሮች አሉ። በዚህ ለመቶ ዓመት በመቶ ዓመት በአምሳ ዓመት ቴክኖሎጂም ሳይንስም አድቫንስ እየሆነ ስለሆነ የመጣው ህክምናውም በዛው ልክ ረቋል፣ በዛው ልክ የመዳን ቻንስን ጨምረዋል ከሚሉት ነኝ። አሁን እዚህ ጋር እንትኑ ያስማማናል። ብዙ ሰው ያው ቴክኖሎጂውም የምንኖርበትን ቦታ ክላይሜቱም የተለያየ አይነት ነገር የምንበላው ምግብ ሞር ያሳምመናል ያሳምመናል። ኦፕሬሽን የሚያመጣው ችግር አለ። እዚህ ጋር እንደዚህ ብለን እንዝለለው ማለት ነው። ስለዚህ አንተ ከዛ ያቀረ ጠይቀን ሁለት ጨርሰ ሌሎችን እናንሳ ከፈለ ቴክኖሎጂ ብለን እንጨርስ። ቴክኖሎጂ በምድር ላይ ቴክኖሎጂ ስንል አንድ ነገር አሁን ኢንፎርሜሽን ለምሳሌ እንደዚህ እንቀባበል ይችላል ነው እንደ ልባችን ሁሉ ነገር እናረጋግጣለን እጃችን ላይ ምድር ላይ ስማርትፎን ነው ምድር ላይ ኮንትሮል የሚደረጉ ሁሉ ነገር ኮንትሮል አሁን ለምሳሌ የሰው ልጅ ቢበዛ በሽታ ይመጣል ቁጥራችን ሲጨምር ይሄ ተፈጥሮ ይቀንሳል ቁጥራችን ከዛ በስ ይሁን እግዚአብሔር በፍጥረቱ በምድርን ሲፈጥራት ራስዋን እንትን ይያረጋል ይያከምች ትሄዳለች አሁን ለምሳሌ በጣም ብዙ አቢዩዝ ምታርጉም በራን ማለት መጣ ሰዎች እየተጠራው ትሄዳሉ ያ ቦታ ቀስ ብሎ ራሱ ያድርገው ይሄ ተፈጥሮ ስርዓት ምድር ላይ ተፈጥሮ ማጥቋጥሮ አንድ ነገር ቢኖር ቴክኖሎጂ ትረደ ቴክኖሎጂ ገዳብ የለው የሚያቆም የለው ምንም አይቆም አቆም ስራ ለምሳሌ ምንም ነገር ቢመጣ ቴክኖሎጂ እየጨመረ ነው የሚሄደው ምክንያቱም ባለበት እየጨመረ ነው እኔ በምድር ላይ ቆሞ የሚሄደው ሰይጣን ነው ለኔ ቴክኖሎጂ ቴክኖሎጂ ተጠቃሚ ይሆናል ችግርም ግድ ማለት ይቻላል እኮ ነገራችን እየተቀበለ ጥናት ሁን ያወቀው አለመጥ ማለት ማለት ነው ዲስሪጋርድ አታርጉ ሙሉ ለሙሉ ተቀማለው ጉዳት አለው ሳይሆን ለካው ለኔ ይመጣ አየህ እየተጠቀምከው መጥፋት ይችላል ለና ተቀመም ማለት ያቀም ጥራት ነው ብዬ ያልኩ እሱ ነው ለምሳሌ እኔ በከብዙ ሰው ጋር ነው ከዚህ በፊት አንዴ ቲክቶክ ላይ ላይ ገብቼ ለሳምንት ቢሆን ለ15 ቀን ምናምን ኢትዮጵያን አስተዳደር ብባል ፖሊስ ጣቢያ ዘጋለሁ እኔ ፖሊስ አስፈልገኝ ለነገር ነው ዳኛ ፍርድ ቤት ዘጋል አሁን ትልቁ ዘጋለሁ ስቃሉ ሲሚኒያስ ይነሱ ጧት ተነስቼ ለማታ ዘጋለሁ የሚለው ቃል ጧት ለማታ ዘጋለሁ የምትጥሩ ፖሊስ ሪክሩት አደርጋለሁ አትልም ነው ለነገር አንድ በኢትዮጵያ ፖሊስ ታሪክ አጭር ነው ይዘን ኤግዚስት አያደርግም። ኤግዚስት የማያደርግበት ብዙ ጊዜ ነበር። ኢትዮጵያ ውስጥ ፍርድ ቤትም ኤግዚስት የማያደርግበት ጊዜ ነበር። በጣም ብዙ ጊዜ አሁ ግን ኤግዚስት ያላደረገም ማለት ነው። አሁን ነው ኢትዮጵያን ያለ እዛ መኖር ይችሉ ነበር ነው እና ምክንያቱም ልነገርኩ አሁን እኔ
አሁን ግን ይሄ ባለፈው ቲክቶክ ላይ ላይቭ የተናገርኩ ስለሆነ አሁን ግን ሳረዘው ማለት ነው ዳንስ በትንሹ በ10ና በ5 አመት ፖሊስና ፍርድ ቤቶች የማይሞሩበት ጋር ለነገርባት መሰረት ተናል ወዲ ለዘብ የማይሞሩበት ኤግዚስት የማይሞሩበት ለምሳሌ ፖሊስ ነው የሚሉት የማይሞሩበት ተረደ እንደ ለምን የዛሬ 10 አመት አይጀምር? ሳን ፖይንቱ ከዛ ዋን ከዛ ቢት እንዴት ነበር የሚኖሩት? ልካሩን አኗኗር ነው። ጀስቲስ የገመትክ ነው? ጀስቲስ ኖ ኖ ያሰክ ኖ ኖ በግምት ኦፍ ኮርስ እንትሪል ነኝ ቁጥር የለኝም ዴታ የለኝም ሪሰርች የለኝ ሲገምተው ግን ለምሳሌ ቤት ሌባ መጣና እዚ ዘራፈ ይበል ፖድካስት ይነካ እንትና መጀመሪያ ምደውሎ ፖሊስ ጋር ይሄ ነገር ህግ ስላለ ይሄ ማለት ግን ይሄ ሌባው ቢያዝልኝ መጀመሪያ ነው ይሞክራለሁ እኔ ካላስኩ አሁን ላይ እንደዛ ነው አሁን ላይ አማራጭ እሱ አዎ ስለዚህ ፖሊስ እኮ ሌባ እኮ ይዟል ፖሊስ እኮ ሌባ ይዞ እኮ ህግን ያቀርባል እንደዚህ ነው ይሄ እንትን ስለሆነ አብራራለሁ ለሁሉም ማብራራት ስለሆነ አብራራዋለሁ ገሪ የኔን ጌታ ለማብራራት ፎክራለሁ ከቴክኖሎጂን ገለነው እንሂድ ወይስ እዚህ ይሄን አብራራ ሁለቱም ቴክኖሎጂን ይደረግ ቴክኖሎጂ ማለት በተለይ ለአፍሪካ እና ለደሃ ሀገሮች ለኛ እንዴት ነው ካይሌ ድሮ 10000 እና 5000 ጊዜ በጣም ከኛ ባሽ በነበረበት ሳለኝ ካንተ ስንት ዙር ነው የመጨረሻ አንድ ዙር አለ እንጂ ቀረች ነው ዶት የሚደወል እሱ ጋር ሆኖ እሱ አንተ የመጀመሪያው ጋር ሆነ ከዛ እኩል ነው ወዳደረው ከዛ በኋላ አይዴን ቀድመዋለሁ ብለህ አምነት መወዳደር እንደዛ ነው አንደታል ለአፍሪካን ቴክኖሎጂ ማለት ያን መቼም ማሽነፍ ነገር ኢትዮጵያ ውስጥ ምን አባ ብዙ ሊል ይችላል በጣም ብዙ ሊሎች ያፈራል ምን አዲባል ይችላል መቼም እንኳን መቋጠር አይደለም እንዴት እንደሚሰራ እንኳን አይገባንም ሁሌም አዲስ ነገር ስለሚመጣ ሁሌም እሱን ለመረዳት ነው ፊገራውን ለማድረግ ምን ተው ሁሌም እየተጠቀምንበት ነው ወይ ነገር ቆል ስለዚህ አሁን ይጠቅመናል አሁን ዛሬ የቴክኖሎጂ ባለው ኢምፖርታንስ አንሰራ ግን ይሄን ፖድካስት መስፋት ማለት ጥቅም ነው ማለት አይደለም ምድር ለኔ ነው ስለዚህ ምን አለ በያስባል ነገር ነው ምን ባሪያንም ቢይት ነው ምንነሳ ማለት ነው ስለዚህ ባሪያዎችን መቋጠር መቻል አለብን ባሪያዎች ተረዳይ እንዴ የባሪያዎች አመጽ የሚጀምረው ከውጭ ባሪያ እንጂ ከቤት ውስጥ ባሪያ አይደለም የባሪያዎች አመጽ የሚጀምረው የቤት ውስጥ ባሪያዎች ብዙ ጊዜ ይደላቸው ናቸው ተረዳይ በተቻለ መጠን ኮምፎርታብል መሆን መቻል አለብን ሁለተኛ ዓለም በጣም ትልቅ ነው እንደምናስባት አይደለም ከምናስበው በላይ ነው አለ ስፋት ስለዚህ ባሪያ ታዳሪ መቆጣጠር ካለበት ብዙ ነገር ያስፈልጋል ተረዳኝ ምን ይሆን እንዳላለ ነው ካለበዛ መቆጣጠር አይቻልም ማለት የሆነ ሀገር ነፃ ይወጣል ድንገት አሁን ኢትዮጵያ ውስጥ የሚፈሰው ፈስ ዘይኑ ያቃል ይሸታቸዋል እነሱን የሚጎዳ እኮ ተረዳኝ አሁን ነገ ከነገ ወዲያ በጣም ብዙ የአፍሪካ መሪዎች የተገደሉት ነገ ከነገ ወዲያ ጉዱና ነው ስለሚያስቡ በጣም ብዙ አፍሪካ ነው ስለዚህ አሁን ምን እንደው ቴክኖሎጂ ጠቅሟል አዎ ይጠቅማል ለባሪያም እንዴት አይጠቅመው ኮምፎርታብል የሚሰጠው ነው ተረዳኝ እኔ አሁን ጠቅማል ብትል አዎ ባሪያ ስለሆንኩኝ እንዴ ባሪያ ይጠቅመኛል ነፃ እንደወጣ ግን አያደርገኝም መቼም ነፃ አልወጣም ቴክኖሎጂ ነፃ መውጣት የሚባለው ነገር አለ ማለት ነፃነት ማለት ምን ተካለ የራስ የመጀመሪያው ነገር ነፃነት የሚጀምረው የምትበላውን ነገር ማንም መከከል የማይችልበት ደረጃ ድምክረስ ኢትዮጵያ ማለት ምራባን እንዳይበሉ ቢፈልጉ ማቆም ይችላል እዚህ ኢትዮጵያ ታይቶ የኢትዮጵያ የሪፖርተር አንድ ዜና ወጥቶ ነበር የመቼ እንደሆነ እንጃ አላስቸው ኢትዮጵያ ውስጥ ያሉ ከሚታረሱ 40 ከመቶ መሬቶች ውስጥ ከሚታረሱ 40 ከመቶ መሰለኝ አሲዳማው ነው በማዳበሪያ የተነሳ ማብቀል የማይችልበት ደረጃ ደርሶ በማዳበሪያ የተነሳ ማዳበሪያ ማለት በጣም ብዙ ትርፍ የሚሰጥ ስታረግበት በጣም ብዙ ዙር የሚሰጥ ነገር ግን ነገር ተነገ ወዲያ ያለሱ መሬቱ ማያበቅል ስለዚህ ከዛ በኋላ ማዳበሪያው የከረከረው ቀን አበላል
ማዳበሪያን መጀመሪያ ሲመጣ ይፈጥ ውስጥ በርዳታ ነው ይመጣ በክፍያ አይደለም ለገበሬ በነፃ ነው ይሰጥ ማዳበሪያ መስራት እንችላለን በቴክኖሎጂ ኢንፎርሜሽን ስላለን ማዳበሪያ የመስራት ጥቅም ይኖረናል ማለት ነው። ትክክል። ለምሳሌ ማዳበሪያ ማምረቻ ልትገነባት ይችላል። ማዳበሪያ ማምረቻ ማዳበሪያ ደግሞ ምን ይሉ ይመጣል? በሽታ የሚፈጥር ይሄ ሀቅ ነው። ተረዳይ? ስለዚህ አሁንስ ብለህ መልሰህ ብዛው እንትን ነው እንዴት ነው የአይጥ ሩጫ አለች አይደል እንጂ አይጦች ኬጅ ፈረንጅ ተስተምተው ሲሳት ሁሉ አምጥሮ ተፈቅ ከለበላ አይጧ አንድ ደረጃ ስትወጣ ይዞራል። አንድ ደረጃ ወጣች ሁለት ደረጃ ወጣች እሷ እየወጣች ነው ግን ዞራለች ነው ሉፕ ነው። ማዳበሪያ አምርታለሁ ምና አምርት አንደኛ መሬት ከጊዜ በኋላ እየለመደ ነው የሚለው አዲክሽን አለ ብዙ ማዳበሪያ ግብርና ላይ ያሉ ሰዎች እኔ ግብር ገበሬ መሆን የሚኝ ሰው ስለሆነ በቨርቲካል ፋርሚንግ የሚባላል አሁን ምናምን ብቻ ቴክኖሎጂ ወጣም ቀረ ስንደምረው ነው ስንደምረው አንድ ምሳሌ ስንደምረው ይሄድክ የምትሄደው አሁን እነሱ ጋር ምንም ለመሆን ብታ አሁን ከኢትዮጵያ ደቡብ አፍሪካ ትሻላለች። እሺ በቃ አሁን ከንትኑ ምጣ። ስለዚህ ከዚህ አንፃር ቴክኖሎጂ የባሪያ ማሳደሪያ ስለሆነ እንደጠቅም የባሪያ ማሳደሪያ ስራ ስለሆነ ቴክኖሎጂ ይጠቅማል ጋር አይጠቅመኝም ምናምን ይል እንትና አለ ማለት እኔ አሁን ይሄ ጻልጭ ጣታን እየተጠቀምኩ ይጠቅመኛል አይጠቅመኝም ብሎ መከራከር አለ። ይሄ አንደኛ ክፍል ነው የምትከራከረው ከብርና ከውቀት ብለህ የምትከራከረው ክርክር ነው ነው ግን ቴክኖሎጂ አዎ ይጠቅማል ለምን ዩቲዩብ ሪል ተቀምጥ ነው ስማርትፎን ያስቡት ሶሻል ሚዲያ እንጠቀማለን ሁሉ ነገር እንጠቀማለን ታርገት ምን ግን ነፃ መውጣት የሚፈልግ ሰው ነው። ነፃነት ደግሞ ለብቻ የሚሆን ነገር አይደለም። ነፃነት የማህበረሰብ ንቃት ማህበረሰብ ከነቃ በኋላ ነው የራሱን መንገድ ፊገር አውት አድርጎ በራሱ መንገድ የሚያውቀው። ኦኬ እዚህ ጋር እንዴት ነቅተን በዚህ እንጨርሰው ይሄ እንዴት ነው የምንነቀው? ዞሮ የባርነት ላይ ነው የምትሄደውና መነሻሱ እንዴት ነው የምንነቃው? ከነቃም በኋላ ደግሞ ሶሳይቲ ያስፈልጋል ብለኛል። ለብቻ ከነቃህና ለብቻ ፍሪ ኮንክ ቦታ የለውም ብለኛል። እንዴት ነው የምንነቀው? ይቻላል ወይስ ይሄንን ሐሳብ እስካሁን ብዙ ያልተስማማባቸው ሐሳብ አለ ግን ወድጆ አሁን ምንም ስለመስማማት የራስን ሐሳብ ስለማጋራት አሁን ትልቁ ችግር ምን ታውቃለህ? እኔ ችግሩን አንደኛ መንገድ መልክ ብትለኝ ሰው ልጅ ወደፊትን ከመሄድ በፊት በመራመድ ቢያንስ ወደ ኋላውን ቼክ ያድርገው። እንዴት ነበር እየኖሩ የነበሩት? ከዛ እነሱ የነሱ ጉድለት ይኖራል የድሮቹ እንትን ጉድለቱን ብናስተካክል መልካም ነገሩን ብንል የራሳችን የሚባል ነገር የለም ወጣ አንችልም ወይ ተረዳይ? ዛሬ ላሊበላን መስራት ማለት ቅዠት ነው ለኢትዮጵያ በዚህ ሰዓት እውነት አይደለም። አክሱም ማቆም ማለት ቅዠት ነው። ተረዳይ? ማለት ቴክኖሎጂ ምናም ይባላል አሁን ላይ እንደዚህ በታች እንደዚህ የሚደረግ ያምሰል ትብስት አለ ወይ ታታ ታጥላጥ ምታረቀው እሱ ነው አሁን ላይ ነው ቴክኖሎጂ ጃም ቴክኖሎጂ ነው ቴክኖሎጂ ካለ ተረዳይ? በጣም ደግሞ ረቂቅ ቴክኖሎጂ ነው የሆኑ ያልገቡ ያላየናቸው በጣም ብዙ ቴክኖሎጂ ነበር በዓለም ታሪክ ውስጥ ለእግዚአብሔር የቀረበ ሰው ቢኖር ለመላክ ይቀርም ነው ሁሉ ነገር መጥቶ ጻድቃን ካሉ ወስተን መንግስታት ብዙ ግለሰቦች ሁላችንም የራሳችንን ጸጸና ችግር አለ ግን ወደኋላ መለስ ምን እንመለስበት ዋንኛው ታይ ይደን ይየው እስቲ እንዴት ነው የሚለውበት ዋንኛው መውጫ መንገዱ እሱ ነው የሚጠቁም የሆነ ነገር ማግኘታችን አይቀርም እንመጣበት ተረዳይ? አሁን በዛም ብዙ ሶሻል ሚዲያ ላይ ስለ እንትን ስላለ ምናምን ስለተለመደ ምናምን አሁን እንትን የሆነ የተለመደ ቃል ትልቅ ነበር ምናምን የሚለው ቃል ድሮ አሁን የተለመደ ተረተረታላ የነበረው ኢትዮጵያ ምናምን ትልቅ ነበር እኮ ምናምን የሚለው አሁን እንደዛ ብዙ ሰው የሚረዳው ሀቁ ግን እንደዛ ነው። እውነት እንደው ለሰው ጊዜ ኑሮት ማለት ነው ጊዜ ኑሮት የምሩን የተወሰነ ጊዜውን ሰጥቶ ማየት ቢጀምር ማለት ነው ይደነግጣል፣ ፈጽሞ ይደነግጣል። ማህበረሰብ እንዴት ተደርገን ብትዋቀር የማህበረሰብ ፍልስፍና ምን ማለት ነው? ከዛ በኋላ ነው ምን ማለት አለኔ ድሮ የሚያቆይ ልጆች 9 10 11 ከዛ እንትንም ስለገባ ዩኒቨርሲቲ ያለው ምናምን የሚያቆይ ሰዎች ለማንኛውም ሰው ለምን ስለ ኢትዮጵያ ያ ታሪክ ምናምን ሰው በጊዜ ውስጥ ነው የደነገጥኩ ይመጣል። የኔ ድንጋጤ በጣም ብዙዎች ላይ ይጋባል ብዬ አስባለሁ። ይህን ድንጋጤ ለማግኘት
የራሱ ፍልስፍናዎች አሉ። አይ ቲንክ ከማውቀው
ያው ገለውት ነው መጨረሻ ላይ ኤክስኪዩት አድርገው ነው ፖይዝን አጥፍተውት ምንድነው በጣም አስቸጋሪ ዲሞክራሲ ሲሉ ዲሞክራሲያን የጀመረው ግሪክ ነው አይደል ግሪክ ውስጥ የጀመረው ዲሞክራሲ አሉት ብዙ ተከታዮች ዲሞክራሲ ምንድነው ሁሉ ነገር ጠይቅ ነው question everything ነው የሱ ፍላሶፊ ነው ይጠይቃል ምንድነው competitive sports ሲጀምሩ ለምን እና በጣም ቻሌንጅ ያደርጋቸው ነበር ለረጅም ጊዜ ፈጣ ከማቃት የሶክራተስ ፍላሶፊ ሷንች ከዛ እየሰፋ መጥ ከቷል አይደለ question everything የሚለው አለ ከደብት አለ by the way እኔ ከላይ ሁሉ ያወራው አለ ፍልስፍና በደንብ የሚያውቁ ሰዎች ኢንተርቪው ይችላሉ ፈጣ modern time to modern philosopher chat ያን ነገር ነው ያው የጠየቁት ጥያቄ ግን አንመለስም የጠየቁት ጥያቄ እንመዘኛለሁ ያሉ ሳይ አንድ ሰው ዳይናሚክስ እንደ ከሆነ አርጎ ምናም ተቀብቶ የሚፈርድ ምናም ብለን መመዘኞች አልተ ከዛ ይሄን ካላማላ ዳኛ ይሆንም ብለናል ልክ እንደዛ አንድ የሆነ ሰው ፈላስፋ ነው እሳቤ ፈላስፋ ነው የሚለው ከዚህ በፊት የሌላ አይነት እሳቤና የራስ እይታ ስታመጣ ህይወት ላይ ፈላስፋ ነው ይባላል አሁን የፈለከውን አይነት ምታመጣ ይሁን ይሄማ ኒቼ ያመጣው ነው ወይ ፕሌቶ ያመጣው ነው ወለደ ይችላል ገብቷል አይደል አዲስ እንደገኝት በል የራስ ሐሳብ የራስ ሐሳብ የሚባለው ማለት ነው የራስ ሐሳብ እንዴት የራስ የምፈጥረው ክሌም ያረከው መፍጠር ሳይሆን ቀድመ ወኔ ነው ማለት ነው እ ማየኔ ነው ምናምን ብለህ አሁን እነሱ በፊት ስለነበሩ በዛ ጊዜ ደረቅ ሌባ የዲቫይን ደረቅ የሚባል አይነት ሰው ማለት ነው ማለት ነው ነው ሰው ሳይሆን የራስ ቢይታል እና ፍልስፍና ምናምን ጻፍ አምጥተህ ከፊት ለፊት አንተ አሁን ሳይ ሚቲሻል ሚዲያ ስለምጠቀም ይሆነ ነገር አውጥቼ ፊት ለፊት ተናገረ ከዛ የኔ ፍልስፍና ነው አው በትላ አይ ነው ይሄ ማንታ አይደለም ለለ ይችላል ነው አንተ አይደለም ከልፍት የተናገረው አንተ በፊት የተናገረው እኔ በፊት በቲክቶክ ነው ያልተናገረው ነው በቲክቶክ ስለተናገርኩ አይደለም በምን ተናገርኩ አይደለም አይዲያው አዲስ ነው ወይ ያንተ ነው ለምሳሌ ሳክሬተስ አሁን ሶክራተስን ሲናወራ ቀደም በዛ ጊዜ አልነበረ የሱ አይነት እንደዚህ question everything የሚያደርግ በቷላ በምን እርግጠኛ መሆን ይቻላል ሰው ታይኖሩት claim አርጉት philosopher ነኝ ብሎ አቋያት እሱ ነው የሞብ ድጋፍ ምናምን ነው ከዛ በኋላ ሁሉ ነገር እኮ ማለት እኮ እንደ አየሱ ነው የሊባ ይደረክ ማለት ነው እሱ የሊባ ይደረክ ማለት ግን ሐሳብ ተንሳፋፊ ነው አንዴ አንዴ ይችላል አና ሐሳብ ተንሳፋፊ ነው ስለክ ሐቁ ነው አንተ ብቻ ሊሆን አይችልም የኔ ብቻ ሊሆን አይችልም ተረዳይ ሐሳብ ላስብ ብሎ ያሰበሰው ቢኖራል ቢያላቅ ተረዳይ ማሰብ ማለት መጋለጥ ማለት ነው ፀሐይ ስትመጣ ስለ ፀሐይ ታስባለህ ዝናብ ሲመጣ ስለ ዝናብ ታስብ ትችላለህ ዝም ብያ ይወጣል ስለ ዝም ብላ ታስብ ትችላለህ ተረዳይ እኔ ምፈጥረው ሐሳብ የለም ምትቃረመው ነው ከየቦታው ይመሰረሰውና እንደዛ አይነት ሰው ነው የኖርክ በምትኖርበት ምድር ላይ በየትኛው መመዘኛ ነው እንትና ፈላስፋ ነው አላ እኔ ስለማላቀ ወይ ስለማላቀ ወይ ደግሞ ሆን ብዬ ነው ብቻ አላቀም ነው አላቀም ግን ፈላስፋ እንደ እንዴት ነው እንዴት ግራ ስለ አሁን የሚገርም ነገር ፈላስፋ ነኝ ብሎም መጻፍም አጻፈ ሶክራተስ መጻፍ ጽፎ አያውቅም ገብቷል አይደል እንደ ከሞተ በኋላ ሰዎች በግድ መሰለኝ ፈላስፋ ነው የሚሉት እንደዛ ነው ገብቷል ነኝም ብሎ እንትና አቋ ግን መመዘኛ አለው ከታይ ነበረው መመዘኛ አለው ወይ ብዬ ነው እኔ ስለ ደምድ ላይ አንሳም ምን አንዱ ሐሳብ ወደ አንዱ በየቦታው ነው ዛሬ ከኔ ጋር ማውራት ያስጠላው ከኔ ጋር ማውራት የሚያስጠላው ፓር እንትኔ መዝደል ልመልስ እያልኩ የሚገርም ልመልስ እያልኩ የምታነሱ ሐሳብ ደስ እያለኝ በዛው ቀጥላለሁ ጭንቅላት ያስቸግራል አሁን ደግሞ አውቃለሁ ኮንትሮል ለማድረግ በጣም ብዙ ጊዜ ይሞክራል እኔ ተፈጥሯዊ ስለሆነ ይችላል ይቅርታ ብዙ ሐሳብ ዘለናል ብዙ ሐሳብ ካንዱ ዳሉ ይቅርታን ጠይቃለን መጨመር የምትፈልገው ነገር ካለ እስቲ አጫጭር ቲክታክ ላይ የምታደርጋቸው ማለት የምትፈልገው ነገር ካለ እሱም ብለን ድሮ እዚህ ምድር ላይ አንድም ስህተት አንድም ትክክል የለም ብል ነበር ሁሉም ሰው ከምልከታው አንጻር ነው ትክክልና ስህተት ነው የሚለው አሁንም እንደዛ እና ብዙ ጊዜ ስህተት የሚመስሉ የሚታይ ነገር የመነጽር የእይታ ችግር አንግድን ያቆምክበት ቦታ እና እንደቆማችሁበት ቦታ ትክክል ናችሁ ሁላችሁ ከኔ ጋር ሁነ ስንተያይ ነው ልዩነቱ ከኔ አንግል እና ብዙ ግራ የሚገባው ሰው ሊኖር ይችላል ብዙም ጥላቻም ብዙም አክብሮትን ብታገኙ ግድ አደንግጡ ግድ አይስጣችሁ ምንም ስለፈጠራችሁ አይደለም ሰውም ሊጠላም ይችላል በርግጥ
የማህበረሰብን ስርዓት ህግና ምናምን የሚጥሉ ሰዎች መጥላት መውቀስ ተረዳኝ አለፍ ሲልም እንደ ድሮ አባቶቻችን ከማህበረሰብ ተነጥሎ እንዲወድቁ ማድረግ ተፈጥሯዊ ስርዓት በርግጥ ከዛን ይሄንን አንድ ልጅ በሩን ዘግተን እንኳን ብቻው የምትፈልገው ይጨርሳል አውቆት ይመጣል ብዬ አስባለሁ እግዚአብሔር ስጦታ ስለሆነ ውስጣችን ያስቀመጠው ነገር ስለሆነ ትምህርት ቤትም የተሰጠን ትምህርት አለ ቤተወላጆቻችን እንደዚህ አድርጎ ያስተማሩ ነገር ስላልሆነ ማለት ነው ተፈጥሯዊ ስለሆነ እነዛን ሰዎች አይመለከትም ይሄንን ነገር ግን በጣም ብዙ ሰው በብዙ ባሳ ውስጥ ይናውዛል እና እኔ ከዚህ እኔ በኋላ ተይዞ ቢታይ ምንሌላ አናዋሽ ተረዳይ እኔ አሁን አምላክ እንዳለ አምናለሁ አምላኬ እናገለግላለሁ ስለ አምላኬ በጣም ቦታ ያለ ሰው ነኝ እና ከሞት በኋላ ስለሚመጣው ነገር የምጨነቅ ሰው ነኝ ተረዳይ ከዚህ በፊት ግን የምጨነቅ ሰው ነኝ ማለት ነው ልዩነት እና ልክ ስትረዳው አንግልን ለማስታጠር ስትሞክርና ደጋፊ አለም ወይ ደግሞ ተቋሚ አለም ለመረዳት መሞክር አሁን እኔ ስናገር ሁሌም የኔን ሀሳብ ለማጋባት ስቦ ለምናገረው ነው ደምድም የምናገረው ተሳስቼ ምናምን ወይ ባህሪ ምናምን ስላ ነው ሳይሆን ማድረገውን አውቃል ደምድመ ካልተናገርክ በስተቀር ሰው አያምንም ካልዘጋበት በስተቀር አንተ መጠራጠሪያ ከሰጠው እሱ እንኳን አላመንበት ማለት ይላል የሚያይዘው እና ያ ሰዎች ላይ እንዳይሆን እና አሁን ቅድም በመሀል ቦታ ፈልግ አልፈልግም ደግሞ ምክንያቱም ሌላ ጊዜ ኖርማል ወሬ ቢሆን ኖሮ በመሀል ቦታ አለ ሁሌ ኖርማል ንግግር ሲሆን ይሄ ግን ሰዎች የሚሰሙ ስለሆነ መሀል አደርግ አንዱ ጋር እንደቆም ሰዎች እንዲያምኑ እና አምኜበትም እንደቆም ስል ተረዳኝ እውነት ነው ብዬ እንደቆም እንጂ በመሀልማ እሱ ከብዙ ሰው ጋር ያስማማል ተረዳኝ የዛሬ ፖድካስት አላማ ከብዙ ሰው ጋር መስማማት አይደለም የራስን ቦልድ የሆነ ላይ ማሳየት ስለሆነ ማለት እና እስካሁን ድረስ ታግሶ ያዩ ሰዎች መጨረሻ ላይ ይሄ ልጅማ ይሄ ልጅማ እያላቸው ያላችሁ ሰዎች ካላችሁ ኦኬ ፐርፐስ ቻለ አጭሩ ራስ የተናገርከው ተከታይም አለ ይሄ ነው እንደውም ትንሽ ቮልተር የሚባል አንድ ፍላስፈር አለ ከዚህ ሄደብኝ ብቻ የራሴ ፍልስፍና አለ ዊች ኢዝ ናይስ በጣም ነርቭስ እኔ የራሴ ፍልስፍና የለኝም ከማህበረሰብ የቃረም ፍልስፍና ነው ይሄ ፍልስፍና ከወደዳችሁት የምትወዱት ለምሳሌ ጥሩ ነገር ብታዩ የራስ አረከው የራስ እኮ አረከው ስል ከተለያየ ወስደ አብኘው የወኩ ነው ግን ከተለያየ ወስደ የራስ ማድረግ ማለት ነው ግን አንድ የሚጨምርላቸው ነገር ከወደዳችሁት ይሄንን ሀሳብ ከወደዳችሁት ይሄ የኢትዮጵያ ስለሆነ ነው ከኢትዮጵያ ስለመጣ የጠላችሁት ሐሳብ ካለ ግን የዮናስ የኢትዮጵያ ተረዳኝ ዮናስም ደግሞ የቀራቀለው የዘባረቀው ስለዚህ የተናገርኩት መልካም መልካም ነገር ሁሉ ከኢትዮጵያ የመጣ ነው የተናገርኩት መጥፎ መጥፎ ነገር ሁሉ ከኔ የመጣ ነው እና መጥፎ መጥፎ ለኔ ስጡኝ እንደው መልካም ሐሳብ ነው ምናምን ካላችሁ ግን ወደ መልስ ብላችሁ እንዴት ሲኖሩ እንደነበር ስታዩ እንደኔ ዮናጁ ይመጣላችሁ መልካም መልካሙ ማለት መጥፎ መጥፎ ግን የኔ ነው እሺ እናመሰግናለን ይሄ መከተል ያለበት ኤፒሶድ ነው ድጋሚ በጣም እንፈልገ በሰፊው የዛኔ እንትን ይዘን ታፒክ ይዘን አንዱ ጨርሰን አንዱ ሌሎችም ሰዎች ሲያናግሩኝ በርዕስ ቢሆን ይመረጣል ካለበዛ አንደኛ ጭንቅላቴ ዘግዛላ ነው እንትን አይወድም ብዙ ነገር ነው የሚያስ አይወዳ አይወድም ጥሩ ሊሆን መጥፎ አላውቅም ለእኔ መስማምቶኝ ነው ጥሩ ነው መጥፎ አሁን ለሰው ግን ለማደምጥ ሰው ግን እኔ ራሱ ተመልካችሁ ይሰማል አንደዳ አይ ተመልካችሁ ይሰማል አንደዳ አምን አለበት ያን እንዲጨርሰው እኔ በጣም እውነት ሞክሬ ነበር ግን የምታነሳቸው ደግሞ እየሳቡኝ ነው በዛ ነው ብቻ እናስተካክላለን አንደበ ፖድካስት